ሰላም እንዴት ናችሁ ተማሪዎች? ዛሬ ደግሞ በ11ኛ ክፍል የፊዚክስ ትምህርታችን ሴክሽን 3.5 ዩኒፎርም ሰርኩላር ሞሽን የተሰኘውን ቶፒክ አብረን እናያለን። ታዲያ በዚህ ቶፒክ ላይ ማለት ነው በቂ የሆነ ኤክስፕላኔሽን እንዲሁም ማብራሪያ ታገኛላችሁ። በተጨማሪም ኤግዛምፕሎችን እንዲሁም ደግሞ አክቲቪቲዎችን በተጨማሪም ደግሞ ኤክሰርሳይሶችን አብረን እንሰራለን። ታዲያ እስከ መጨረሻ ከኔ ጋር መሆናችሁ እንዳትረሱ። የሚዘጋጅላችሁ በሳቋማ ሲሆን ሳቋማን ደግሞ ቴሌግራም፣ ዩቲዩብ እንዲሁም ደግሞ ዌብሳይቱ ላይ ገብታችሁ ልትከታተሉ ትችላላችሁ። በጣም ጥሩ። የዚህ ቶፒክ ኦብጀክቲቭ አንደኛው ምንድነው? at the end of this section you will be able to define a uniform circular motion. uniform circular motion ማለት ምንድነው የሚለው ነገር ዲፋይን ማድረግ ትችላላችሁ። በተጨማሪ you will be able to calculate for angular and tangential displacement, angular and tangential velocity and centripetal acceleration. angular እንዲሁም ደግሞ tangential displacement የሚለውን ነገር ካልኩሌት ማድረግ ትችላላችሁ። በተጨማሪም ደግሞ angular እንዲሁም ደግሞ tangential velocity ምን ማለት ነው የሚለውን ነገር እነዚህን ተርሞች ትለያላችሁ፣ ካልኩሌት ማድረግም ትችላላችሁ። በመጨረሻ ሴንትሪፒታል አክሰለሬሽን እንዴት አድርገን ካልኩሌት ማድረግ እንችላለን፣ ከታንጀንሻል ቬሎሲቲ እንዴት አድርገን ሪሌት ማድረግ እንችላለን፣ ምን አይነት ሪሌሽንሺፕ አላቸው የሚለውንም አብረን እናያለን። ሌላው ደግሞ you'll be able to explain uniform circular motion in the horizontal plane. horizontal plane ላይ ዩኒፎርም ሰርኩላር ሞሽን ምን ይመስላል የሚለውን ነገር ኤክስፕሌን ማድረግ በምትችሉበት መንገድ፣ ማብራራት በምትችሉበት መንገድ መጨረሻ ላይ ትችላላችሁ ማለት ነው። በተጨማሪ ደግሞ you'll be able to identify the force required for circular motion to take place. circular motion እንዲካሄድ የሚያስፈልግ ምን አለ ማለት ነው? ፎርስ ይኖረናል። ስለዚህ የሚያስፈልገንን ፎርስ ምን እንደሆነ አይደንቲፋይ እናደርጋለን፣ እንወስናለን ማለት ነው። ሰርኩላር ሞሽን ላይ የሚያስፈልገን ምን አለ? ፎርስ አለ። ያንን ፎርስ ሴንቲሜትር ፎርስ እንለዋለን። በሚገባ ትመለከቱታላችሁ እሱንም። ለመጀመሪያ here brainstorming question አለ። when do we say an object is accelerating? አንድ ኦብጀክት አክሰለሬት እያደረገ ነው ስንል መቼ ነው ይሄ የሚሆነው? እንደተወያየ ነው ቀደም ብለን እንደምታስታውሱት an object is accelerating when its velocity changes magnitude። አንደኛው velocity magnitude change ሲያደርግ፣ ሁለተኛ ደግሞ when the velocity changes in direction velocity አቅጣጫውን ከቀየረ፣ በተጨማሪም ደግሞ velocity changes in both magnitude and direction velocity እንዲሁ ደግሞ በተመሳሳይ ማግኒቲዩድ እና ዳይሬክሽኑ የሚቀየር ከሆነ ኦብጀክቱ ምን እያደረገ ነው እንላለን። በእነዚህ ሶስት ሴናሪዎች አክሰለሬት እያደረገ ነው ብለን መናገር እንችላለን። በጣም ጥሩ። ሌላ ብሬንስቶርም ኩዌስችን ምንድነው? can an object accelerate if it's moving with constant speed? አንድ ኦብጀክት ኮንስታንት ስፒድ ኑሮት፣ ስፒድ ስንል ስኬለር ኳንቲቲ ነው። ኮንስታንት ስፒድ ኑሮት አንድ ኦብጀክት አክሰለሬት እያደረገ ወይ ማለት እንችላለን ወይ ነው እዚህ ጋር ጥያቄው። The answer is of course yes. An object can accelerate while maintaining a constant speed if it changes direction. አንድ ኦብጀክት ምን አለ መሰላችሁ? ስፒዱ ኮንስታንት ሆኖ አቅጣጫውን ታዲያ ሊቀይር ይችላል። በዛ ጊዜ ምን ይፈጠራል ማለት ነው? አቅጣጫ ቀየረ ማለት ቬሎሲቲው ተቀየረ ማለት ነው። የዛኔ ቬሎሲቲ ስለተቀየረ አክሰለሬሽን ይካሄዳል ማለት ነው። ኮንስታንት ስፒድ ኑሮን አክሰለሬሽን የሚፈጠርበት ኬዝ አለ። በዋናነት የምንጠቅሰው ለዚህ ምንድነው? ዩኒፎርም ሰርኩላር ሞሽን ነው። በዋናነትም እዚህ ቶፒክ ላይ ዲስከስ የምናደርገው ዩኒፎርም ሰርኩላር ሞሽን ስለሆነ እስከ መጨረሻው በምትከታተሉበት ጊዜ እንዴት አክሰለሬት እያደረገ እንደሚሄድ በደንብ መለየት ትችላላችሁ። ጥሩ። ሌላው ብሬንስቶርሚንግ ኩዌስችን mention an example in which an object accelerates due to a change in direction of velocity without a change in its magnitude. እንግዲህ የቬሎሲቲው ማግኒቲዩድ ሳይቀየር፣ የቬሎሲቲ ማግኒቲዩድ ስንል ምንድነው? ስፒድ ማለት ነው። አንድ ኦብጀክት አክሰለሬት ሊያደርግ የሚችልበት ኤግዛምፕል እዚህ ጋር ሜንሽን አድርጉ ነው። እንደ ኤግዛምፕል እዚህ ጋር የምንጠቅሰው ዩኒፎርም ሰርኩላር ሞሽን ነው። ዩኒፎርም ሰርኩላር ሞሽን exemplifies an object accelerating due to a change in direction while maintaining constant speed. ዩኒፎርም ሰርኩላር ሞሽን ላይ የቬሎሲቲው ማግኒቲዩድ ኮንስታንት ነው፣ ግን አቅጣጫው ይቀያየራል። ስፒዱ ኮንስታንት ይሆናል። ኦብጀክቱ አክሰለሬት እያደረገ የሚሄድበት ሞሽን ነው። እንደ ኤግዛምፕል የምንጠቅሰው ዩኒፎርም ሰርኩላር ሞሽን ነው። ጥሩ። እንጀምር እስኪ ቶፒካችንን። ዩኒፎርም ሰርኩላር ሞሽን ይላል የዚህ ቶፒክ እንግዲህ ስንጀምር። ዩኒፎርም ሰርኩላር ሞሽን is a special type of curvilinear motion in which an object travels in a circle with a constant speed but its direction of motion continuously change. ዩኒፎርም ሰርኩላር ሞሽን የምንለው የከርቪሊኒየር ሞሽን አንደኛው ታይፕ ነው ማለት ነው። ከርቪሊኒየር ሞሽን የምንለው ምንድነው? በታጠፈ ከርቭ ላይ የሚንቀሳቀስ አንድ ኦብጀክት ወይም ጥፋት ባለው ከርቭ ላይ የሚደረግ እንቅስቃሴ ምንድነው? ከርቪሊኒየር ሞሽን እንለዋለን። ታዲያ ዩኒፎርም ሰርኩላር ሞሽን ምንድነው? ኮንስታንት የሆነ ሬዲየስ ያለው ሰርክል ላይ
ማየው ሰርክል ከርቭ አይደለ? ሶ በዛ ላይ የሚካሄድ ሰርክል ላይ የሚካሄድ ሞሽን እንለዋለን ዩኒፎርም ሰርኩላር ሞሽን። ሶ ይሄ ምንድነው ዩኒፎርም ያስባለው? ኦብጀክቱ በሚሽከረከርበት ጊዜ ወይም በሚንቀሳቀስበት ጊዜ ያለው ስፒድ ምንድነው? ኮንስታንት ነው፣ ወይም በኮንስታንት ስፒድ ስለሚንቀሳቀስ ነው ዩኒፎርም ሰርኩላር ሞሽን የምንለው። ግን ቬሎሲቲው ምን ያደርጋል ማለት ነው? ቬሎሲቲው ዳይሬክሽኑ ሁል ጊዜ ይቀያየራል ኦብጀክቱ በሚንቀሳቀስበት ጊዜ በዩኒፎርም ሰርኩላር ሞሽን ጊዜ ማለት ነው። እንደምትመለከቱት የተለያዩ ፖይንት ላይ የሚጠቁመው የኦብጀክቱ ታንጀንሻል ቬሎሲቲ ወይም ልክ ለሰርክሉ ታንጀንት የሆነው ዳይሬክሽን which is the direction of the velocity it changes ሁል ጊዜ ይቀያየራል። ሶ ዋናው ዩኒፎርም ያስባለው ምንድነው? here ዩኒፎርም ሰርኩላር ሞሽን ኮንስታንት ስፒድ ያለው መሆኑ ልትረሱት አይገባም በዚህ አጋጣሚ። ታዲያ ለዩኒፎርም ሰርኩላር ሞሽን እንደ ኤግዛምፕል የምንጠቀማቸው ምን አሉ? ሞሽኖች አሉ። So a mass attached to the end of a string and moves in a horizontal circle. አሁን ለምሳሌ አንድ ኳስ ላይ አስራችሁ በገመድ በምታሽከረክሩበት ጊዜ ሆሪዞንታል ሰርክል ላይ ማለት ነው። ዴን ስፒን በሚያደርግበት ይህ ሞሽን ምን አይነት ሞሽን ነው? እንደ ዩኒፎርም ሰርኩላር ሞሽን እንደ ኤግዛምፕል የምትጠቀሙት ነው ማለት ነው። ሶ ሌላው ምንድነው? the second minute and hour hands of a watch። ሰዓት ላይ ታዲያ የሚኒት እና የአወር ኢንዲኬት የሚያደርገውን እንቅስቃሴ በምትመለከቱበት ጊዜ ምን አይነት ሞሽን ነው የምትመለከቱት? ዩኒፎርም ሰርኩላር ሞሽን ታያላችሁ ማለት ነው። ሌላው ደግሞ ለምሳሌ ፕሮፔለር በምትመለከቱበት ጊዜ የሆነ ፖይንት ቹዝ አድርጋችሁ በምትመለከቱበት ጊዜ ማለት ነው ፕሮፔለሩ ላይ እንቅስቃሴ የሚያደርገው በሚሽከረከርበት ጊዜ ምን አይነት ሞሽን ነው? ዩኒፎርም ሰርኩላር ሞሽን ነው ማለት ነው። ሶ እነዚህ አይነት እንዲሁም ደግሞ ሌሎች ብዙ ኤግዛምፕሎችን መጥቀስ ትችላላችሁ ማለት ነው ፎር ዩኒፎርም ሰርኩላር ሞሽን። ሶ ሌላው አሁን ዲስከስ የምናደርገው ምንድነው? ዩኒፎርም ሰርኩላር ሞሽን ላይ ወሳኝ የሆኑ ኳንቲቲዎች አሉ። እሱም ምንድናቸው? አንደኛው አንጉላር ኤንድ ታንጀንሻል ዲስፕሌስመንት የሚለውን ነገር ከዚህ እንጀምራለን። ሶ ዩኒፎርም ሰርኩላር ሞሽን ላይ ምን ትመለከታላችሁ? አንድ ፖይንት በሰርክል ላይ በሚንቀሳቀስበት ጊዜ የሚያካልለው ምን አለ ማለት ነው? አንግል አለ ማለት ነው። ሶ ያንን አንግል ምን እንለዋለን ማለት ነው? አንጉላር ዲስፕሌስመንት እንለዋለን ማለት ነው። ሶ the circle having a radius r የሆነ ሬዲየስ ያለው ሰርክል አስዩም እናድርግና ዜን የተንቀሳቀስንበትን ዴን አንግል ከመጀመሪያው ፖይንት በምንለካበት ጊዜ የምናገኘው ይሄንን ዲስፕሌስመንት አንጉላር ዲስፕሌስመንት ብለን እንጠራዋለን። ሶ ይሄ አንጉላር ዲስፕሌስመንት ምንድነው? ቬክተር ኳንቲቲ ነው። hence have a direction ማለትም ከአንደኛው ፖይንት ሌላኛው ፖይንት በምትንቀሳቀሱበት ጊዜ የራሱ የሆነ ዳይሬክሽን አለው። ሶ ዳይሬክሽኑን በምን አይነት መንገድ ነው የምንወክለው? ክሎክዋይዝ ኤንድ አንቲ ክሎክዋይዝ ብለን ነው ዲፋይን የምናደርገው። ሶ ከኢኒሻል ፖዚሽኑ ከኤ ወይም ወደ ቢ ወይም ከቢ ወደ ኤ በሚንቀሳቀስበት ጊዜ ዳይሬክሽኑ ይወሰናል ማለት ነው። ዳይሬክሽኑ የሚወሰነው እንዴት ነው? ለምሳሌ ከቢ ወደ ኤ በሚንቀሳቀስበት ጊዜ ምን አይነት እንቅስቃሴ ነው? አንቲ ክሎክዋይዝ ወይም ካውንተር ክሎክዋይዝ ዳይሬክሽን ላይ ነው እንላለን። ከኤ ወደ ቢ በሚንቀሳቀስበት ጊዜ ደግሞ የሰዓት አቆጣጠር ወይም የሰዓት ፖይንተሮች የሚቆጥሩት አቆጣጠር ነው የምታገኙት። ሶ ካውንተር ክሎክዋይዝ ዳይሬክሽን ላይ ነው እንላለን ማለት ነው። ስለዚህ ሁልጊዜም ዩኒፎርም ሰርኩላር ሞሽን ላይ ማለት ነው ዳይሬክሽን ወሳኝነት እንዳለው ትረሱ አይገባም ማለት ነው። ጥሩ። ሌላው ስለዚህ ታዲያ አንጉላር ዲስፕሌስመንት ከአርክ ሌንግዝ ጋር እና ከሬዲየስ ጋር ያለውን ሪሌሽንሺፕ እንመልከት። ሶ the arc of the circle አርክ የምንለው ምንድነው? ከሁለት ነጥቦች መካከል የተጓዝንበት ምንድነው? ዲስታንስ ኤስ የምንለው ማለት ነው። እንዲሁም ደግሞ የሰርክላችን ወይም የምንንቀሳቀስበት የሰርክሉ ሬዲየስ ለሁለቱ ሬሽዮ ማለት ነው የአርክ ሌንግዙ ሲካፈል ሬዲየሱ ምን ይሰጣቸዋል? አንጉላር ዲስፕሌስመንት። ሶ አንጉላር ዲስፕሌስመንትን sometimes በኤክስፐሪመንታሊ ማስራት አይጠበቅባቸውም። አርክ ሌንግዙን ካወቃችሁት በሬዲየሱ ስታካፍሉት የምታገኙት ምንድነው? ሂር ቴታ ነው። ሶ ቴታ አንጉላር ዲስፕሌስመንት ልትይዙት የሚገባው ነገር ምንድነው? አርክ ሌንግዝ ሲካፈል ሬዲየስ ማለት ነው። በጣም ጥሩ። ሶ after one complete revolution የምንለው ምንድነው? አንድ ኦብጀክት ከሆነ ነጥብ ተነስቶ ዙሮ የመነሻ ነጥቡ ላይ የመጀመሪያው ላይ ሲያርፍ አንድ complete revolution ወይም one complete revolution እንለዋለን። so the rotating object will travel a distance equal to the circumference of the circle path which is equal to 2 pi r where r is the radius። ታዲያ የሚጓዘው ዲስታንስ ወይም የኤስ ቫልዩ ምንድነው ማለት ነው? የሰርከምፍራንሱ የሰርክሉ ዙሪያ ይሆናል ማለት ነው። የሰርክሉ ዙሪያ ደግሞ 2 times pi times r ተብሎ እንደሚሰራ ከማቴማቲክስ ላይ ሰናችሁ ታውቃላችሁ ማለት ነው። ጥሩ። ስለዚህ therefore አሁን ቴታ ስንል s divided by r ነው። for one revolution ስንል ለአንድ ዙሪያ ማለት ነው። then s ማለት 2 pi times r ነው። ቶታል የምናካልለው ማለት ነው። so 2 pi r ሲካፈል r ናው ቴታ ምን ይሆናል ማለት ነው? 2 pi ራዲያን።
ሶ ለቴታ የምንጠቀመው ዩኒት ምንድነው? ራዲያን ነው። ሶ ራዲያን የሚለው ነገር ምንድነው? ዩኒትለስ ነው፣ ግን ምን ለመጠቆም ነው ማለት ነው? አንጉላር ዲስፕሌስመንት ለመጠቆም የምንጠቀምበት ዩኒት ነው ማለት ነው። ደስ አንድ ሪቮሉሽን ስንል ኢትስ ኢኩቫለንት ቱ 2 ፓይ ራድ በሚል ዩኒት ሰምታይምስ እንገልጸዋለን። ሶ 2 ፓይ ራድ ማለት በዲግሪ ስንገልጸው ደግሞ በምንድነው? 360 ዲግሪ ማለት ነው። ሶ በራዲያን ወደ ዲግሪ፣ ከዲግሪ ወደ ራዲያን መቀየር እንችላለን ማለት ነው አንጉላር ዲስፕሌስመንትን። ሶ አብዛኛውን ለምሳሌ በዲግሪ ሊሰጣችሁ ይችላል አንጉላር ዲስፕሌስመንት፣ ወደ መቀየር ትችላላችሁ በዚህ አይነት ኤክስፕሬሽን ወደ ራዲያን መቀየር ትችላላችሁ። ቢኮዝ ሞሽን ላይ የምንጠቀመው አብዛኛው ራዲያን ስለሆነ ማለት ነው። ከዲግሪ ወደ ራዲያን እንቀይራለን። ሶ the unit of angular displacement in the SI system is radian. So already discussed ያደረግነው ነው። Since angular displacement is the ratio of these two quantity, hence it is dimensionless. ስለዚህ angular displacement dimensionless ነው because it's the ratio of 2 meter by meter ስለሚጣፋላችሁ ማለት ነው። So uniform circular motion ስንለው ምንድነው ዲፋይን የምናደርገው? Uniform circular motion is a circular motion with constant speed but continuously changing direction. ታዲያ ሁልጊዜም ዩኒፎርም ሰርኩላር ሞሽን ላይ ዳይሬክሽን ነው የሚቀየረው እንጂ የቬሎሲቲው ማግኒቲዩድ ኮንስታንት ነው፣ ወይም የሚሽከረከርበት ስፒድ ኮንስታንት ነው ማለት ነው። እንደዚህ አይነት ሞሽን ምን ብለን እንጠራዋለን? ዩኒፎርም ሰርኩላር ሞሽን እንለዋለን። ለምሳሌ እዚህ ጋር ሲሙሌሽኑ ጋር እንደምትመለከቱት። ሶ ሌላው ኪ ተርም የምትይዙት ነገር ምንድነው? አንጉላር ዲስፕሌስመንት የሚለውን ተነጋግረናል። ሶ አንጉላር ዲስፕሌስመንት ኢዝ ዘ አንግል ስዌፕት ባይ ዘ ሮቴቲንግ ኦብጀክት። ሶ ሮቴት የሚያደርገው ኦብጀክት ስዌፕት የሚያደርገው ወይም የሚያካልለው አንግል አንጉላር ዲስፕሌስመንት ብለን እንጠራዋለን ማለት ነው። ሶ አንጉላር ዲስፕሌስመንት በምን ይለካል? በራዲያን እንደሚለካ አይተን ነበረ። ሶ ሌላው በተጨማሪ ደግሞ ታንጀንሻል ዲስፕሌስመንት ነው። ሶ ታንጀንሻል ዲስፕሌስመንት ኢዝ the tangential distance on the circumference of the circle. ሶ የሚሽከረከርበት አንድ ኦብጀክት የሚጓዝበት ሰርክል ሰርከምፍራንስ ላይ የሚያካልለው ዲስታንስ ምን ብለን እንጠራዋለን? ታንጀንሻል ዲስፕሌስመንት ብለን እንጠራዋለን። ሶ ስለዚህ አሁን ስለምንነጋገር እንችላለን ማለት ነው። አንጉላር ቬሎሲቲ ኤንድ ታንጀንሻል ቬሎሲቲ የሚሉት ሁለቱን ኮንሰፕቶችን መነጋገር እንችላለን። ሶ አንጉላር ቬሎሲቲ measures the rate at which angular displacement changes. It's denoted by Greek letter omega and standard unit is radian per second. So angular velocity አሁን ብለን ስንነጋገር ምን ማለታችን ነው? angular displacement ወይም the change in angular displacement ሲካፈል ለchange in time ወይም አንጉላር ዲስፕሌስመንቱን ለማካለል ለፈጀብን ጊዜ ማለት ነው። ሶ ኦሜጋ የሚል ይህ አይነት ሲምቦል እንሰጠዋለን። ዩኒቱ ደግሞ ምንድነው? ራዲያን ፐር ሰከንድ ነው። ሶ የአንጉላር ዲስፕሌስመንት ራዲያን ስለሆነ ዩኒቱ፣ የታይም ደግሞ ሰከንድ ስለሆነ ሶ የአንጉላር ቬሎሲቲ ዩኒት ራዲያን ፐር ሰከንድ ነው ማለት ነው። ሶ አንጉላር ቬሎሲቲ ኢዝ አ ቬክተር ኳንቲቲ። አዞሎይስ እንደምንጠብቀው አንጉላር ዲስፕሌስመንት ቬክተር ኳንቲቲ ስለሆነ ማለት ማቅጣጫ ስላለው አንጉላር ቬሎሲቲ እንዲሁም ደግሞ ምንድነው? a vector quantity ነው። so the direction of angular velocity is denoted by right hand rule. ስለዚህ አቅጣጫው እንዴት ነው የምናውቀው? በራይት ሃንድ ሩል። እንዴት ታደርጋላችሁ? so የምትመለከቱት ለምሳሌ የሚሽከረከረውን ኦብጀክት ዳይሬክሽኑን በአራቱ ጣታችሁ ትወክላላችሁ። then አብራ ጣታችሁ የምትመለከቱት ማለት ነው የምን ዳይሬክሽን ይሆናል? የአንጉላር ቬሎሲቲው ዳይሬክሽን ይሆናል። so የሚሽከረከርበት ዳይሬክሽን ሁለት አይነት ዳይሬክሽን ነው። ክሎክዋይዝ ሊሆን ካውንተር ክሎክዋይዝ ሊሆን ይችላል ወይም ደግሞ ክሎክዋይዝ ዳይሬክሽን ሊሆን ይችላል። ሶ በሁለቱም ኬዝ በምትመለከቱበት ጊዜ አንጉላር ቬሎሲቲው ዳይሬክሽኑ አይዘር ኢት ፖይንትስ አፕ ወደ ላይ ሊጠቁምላችሁ ይችላል፣ ወይም ደግሞ ኢት ፖይንትስ ዳውን ወይም ወደ ታች ሊጠቁምላችሁ ይችላል። ሶ ራይት ሃንድ ሩል ፎር ዘ ዳይሬክሽን ኦፍ አንጉላር ቬሎሲቲ እንዴት ነው የምጠቀመው? ሁልጊዜ አራቱን ጣታችሁን ከርል ታረጉና በሚሽከረከርበት አቅጣጫ ዴን አውራ ጣታችሁ የሚጠቁመው ወዴት ነው? የአንጉላር ቬሎሲቲውን ዳይሬክሽን ነው የሚነግራችሁ ማለት ነው። ሶ በዚህ አይነት መንገድ ዳይሬክሽኑን ማወቅ ትችላላችሁ። ሌላው ታንጀንሻል ቬሎሲቲ ዲስከስ ከማድረጋችን በፊት ምን አለ መሰላችሁ? ሰርክል ላይ የሰርክሉ ነጥብ ማለትም ለሰርክሉን አንድ ነጥብ ላይ ማለት ነው ተች የሚያደርገው ላይን ምን ይባላል? ታንጀንት ላይን ይባላል። ሶ አንድ ሲንግል ፖይንት ላይ ቆርጦት ወይም ተች አድርጎት የሚያልፈው መስመር ታንጀንት ላይን ይባላል። ሶ the name suggest የሚያደርጋችሁ ምንድነው? ታንጀንሻል ቬሎሲቲ ስንል describes the motion of an object along the edge of the circle whose direction at any given point on the circle is always the tangent to that point. ስለዚህ የሰርክሉ ታንጀንት ላይ ወይም በታንጀንት መስመሩ ላይ የሆነ ዳይሬክሽኑ በታንጀንት መስመሩ ላይ የሆነ ቬሎሲቲ ምን እንለዋለን? ታንጀንሻል ቬሎሲቲ እንለዋለን። ሶ እንደምትመለከቱት ኦብጀክቱ ሮቴት በሚያደርግበት ጊዜ ማለት ነው
ሶ ሎይስ ዳይሬክሽኑ ማለት ነው ወዴት ነው የሚሆነው ማለት ነው ለሰርክሉ ታንጀንት በሚሆን መንገድ ማለትም ሰርክሉን አንድ ነጥብ ላይ በሚሰራው መስመር ላይ በዛ መስመር ላይ የሚቀመጥ ዳይሬክሽን ነው ማለት ነው። ሶ ታንጀንሻል ቬሎሲቲ ማለት ያስፈረገው ለዛ ነው። ሶ ታንጀንሻል ቬሎሲቲ በሌላ አነጋገር it is the linear component of angular velocity at any point along the circular path። ስለዚህ የአንጉላር ቬሎሲቲው ሊኒየር ኮምፖነንት አድርገን የምንወስደው ነው ማለት ነው። ስለዚህ ይሄ ሊኒየር ኮምፖነንቱ የት ጋር የሚቀመጥ ነው የሰርክሉ ነጥብ ላይ ማለት ነው ወይም የሚሽከረከርበት ትራክ ላይ የሚቀመጥ ቬሎሲቲ ነው ማለት ነው። so sometimes we could call it the linear component of angular velocity እንላለን ማለት ነው። so የአንጉላር ቬሎሲቲ ሊኒየር ፎርም ማለት ነው። so በምትመለከቱበት ጊዜ ታንጀንሻል ቬሎሲቲ እንዲሁም ደግሞ ኦሜጋን በምትመለከቱበት ጊዜ ምንም የሚያመሳስላቸው ነገር አለ። so በሚሽከረከርበት ጊዜ አንድ ኦብጀክት ማለት ነው so የታንጀንሻል ቬሎሲቲ ምኑን ይከተላል የአንጉላር ቬሎሲቲን ይከተላል ማለት ነው። እንደምትመለከቱት the only difference ምንድነው ታንጀንሻል ቬሎሲቲ ሊኒየር ፎርም ነው አንጉላር ቬሎሲቲ ደግሞ አንጉላር ፎርም ነው ማለት ነው። so አንጉላር እና ሊኒየር መሆኑ ምንድነው ልዩነቱ ታንጀንሻል ሊኒየር ከሆነ በሜትር ይገለጻል አንጉላር ከሆነ ደግሞ በምን ይገለጻል በራዲያን ይገለጻል ማለት ነው። በጣም ጥሩ ስለዚህ ታንጀንሻል ቬሎሲቲ እንዴት ሊገለጽ ይችላል so tangential velocity is equal to the tangential distance divided by time so tangential velocity here define አድርገናል sን ብለን ነበረ tangential distance ማለት ነው ወይም ሮቴት የሚያደርገው ኦብጀክት የሚያካልለው ዲስታንስ ወይም ዲስፕሌስመንት ማለት ነው so ሲካፈል በታይም ማለት ነው so በዚህ አይነት መንገድ ዲፋይን አድርገዋለን ማለት ነው። so then after one complete rotation ማለትም አንድ ሙሉ ሮቴሽን ሲካሄድ ምን ይፈጠራል the tangential displacement is equal to the circumference of the circle tangential distance ወይም tangential displacement ብለን የምንነግረው ብለን ነበረ 2 pi r ነው ወይም ከሰርከምፍራንሱ ጋር እኩል ነው ብለን ነበረ so እሱ ለታይም ይካፈላል ማለት ነው and time taken for one complete circle is called the period ስለዚህ አንድ ኮምፕሊት ሰርክል በሚሞላበት ጊዜ ተሽከርክሮ በሚመጣበት ጊዜ የሚፈጀው ጊዜ ምን ይባላል period ይባላል so capital T ማለት ነው። with this the equation of tangential velocity will be so በምን አይነት መንገድ ይገለጻል 2 pi r divided by the period ወይም one complete circle በሚሰራበት ጊዜ ማለት ነው so for uniform circular motion the period of the motion constant ነው ማለትም አንድ ኮምፕሊት ሪቮሉሽን የሚፈጽምበት ታይም ኮንስታንት ነው ሬዲየሱም ኮንስታንት ነው here 2 ፓይም ኮንስታንት ነው so ታንጀንሻል ቬሎሲቲው ምን መሆኑን ታያላችሁ ማለት ነው ለዩኒፎርም ሰርኩላር ሞሽን ኮንስታንት መሆኑን ማወቅ ትችላላችሁ so the SI unit for tangential velocity is meter per second as always tangential velocity ምንድነው ሊኒየር ፎርም ስለሆነ ዩኒቱ ምንድነው የሚሆነው ሬዲየስ ሜትር ነው ታይም ሰከንድ ነው so meter per second ነው ማለት so በቀጣይ the relation between angular and tangential velocity ስለዚህ በታንጀንሻል እና angular velocity መካከል ያለው ሪሌሽንሺፕ ምንድነው የሚለው እንየው እስኪ so there is a connection between tangential velocity and angular velocity to find the relationship between them let us start from the equation for tangential velocity ማለትም ከታንጀንሻል ቬሎሲቲ ዴፊኒሽን ስንነሳ ሪሌሽንሺፑን ለማወቅ so tangential velocity ማለት tangential displacement divided by time ብለናል hence tangential displacement ማለት ደግሞ angular displacement times r ነው ብለናል so ይሄን ካል theta divided by time ማለትም አንጉላር ዲስፕሌስመንት ሲካፈል በታይም ደግሞ ምን ብለናል አንጉላር ቬሎሲቲ ነው ብለን ዲፋይን አድርገናል። ስለዚህ ታንጀንሻል ቬሎሲቲ በምን አይነት ፎርም መጻፍ ይችላል ኦሜጋ ታይምስ አር አንጉላር ቬሎሲቲ ታይምስ ሬዲየስ ኦፍ ዘ ሰርክል ማለት ነው። ጥሩ so where r የምንለው ሬዲየሱ ነው ኦሜጋ የምንለው አንጉላር ቬሎሲቲ ኦፍ ዘ ሮቴቲንግ ኦብጀክት ነው so እዚህ ጋር ኖት ልታደርጉት የሚገባው ምንድነው አንጉላር ቬሎሲቲ is the same for all points on the rotating object ስለዚህ for uniform circular motion angular velocity ወይም ኦሜጋ የምንለው እያንዳንዱ ነጥቡ ላይ ማለት ነው በሚሽከረከርበት ጊዜ ምንድነው ኦሜጋ ኮንስታንት ነው while tangential velocity depends directly on its distance from the axis of rotation ነገር ግን tangential velocity በምትመለከቱበት ጊዜ ዲፔንድ የሚያደርገው ምንድነው ሬዲየሱ ላይ ዲፔንድ ያደርጋል ማለት ነው so እዚህ ጋር እንደምትመለከቱት here omega sometimes we could write omega ስንል 2 pi times the period ነው ለ1 complete cycle ማለት ነው so 2 pi times period ስንል 1 over period ማለት ከፍሪኩዌንሲ ጋር እኩል ነው sometimes በፍሪኩዌንሲ ሊገለጽ ይችላል sometimes so 2 pi f ብለን ልንጽፈው እንችላለን ማለት ነው አንጉላር ቬሎሲቲውን so ከዚህ የምትመለከታላችሁ
በዩኒፎርም ሰርኩላር ሞሽን ላይ ፍሪኩዌንሲው ወይም ፔሪዱ ኮንስታንት ነው። ሶ ኦሜጋ ኮንስታንት ነው። ሂር ታንጀንሻል ቬሎሲቲ ግን በምትመለከቱበት ጊዜ ወይም ቪ ኦሜጋ ታይምስ አር ነው። ሶ ከዚህ ኤክስፕሬሽን ምን ታያላችሁ? አርን በመቀነስ እና በመጨመር ታንጀንሻል ቬሎሲቲን ኢንፍሉዌንስ ማድረግ እንችላለን። ኦሜጋ ግን ኮንስታንት ስለሆነ ማለት ነው ምን አይልም ማለት ነው፣ ሬዲየስ ላይ ዲፔንድ አይሆንም። ጥሩ። ስለዚህ ኤግዛምፕል 3.9 ላይ if the angular velocity of a wheel is 40 rad per second and the wheel diameter is 60 centimeter, determine the tangential velocity of the wheel. so እዚህ ጋር የምትመለከቱት ዌል አለን፣ ጎማ አለ። so የጎማው diameter 60 ሴንቲሜትር ነው። so ሬዲየሱ ዲያሜትር ሲካፈል በሁለት ስለሆነ ስንት ማለት ነው? 60 ሴንቲሜትር divided by 2 which is 30 ሴንቲሜትር ማለት ነው። so 30 ሜትር ወይም 0.3 ሜትር የሆነ ሬዲየስ ያለው ዊል አለ። so now ላይ የተሰጠን given information ምንድነው? ኦሜጋ ነው። so ኦሜጋ ወይም angular velocity 40 rad per second ተሰጥቶናል። so ጥያቄው ምንድነው? determine tangential velocity ነው። so የጎማው ጫፉ ጋር ነጥቡ ጋር ማለት ነው አንድ ነጥብ ፒክ ብናደርግ so እዛች ጋር ያለችው ነጥብ የምትሽከረከርበት ምን አለ ማለት ነው? tangential velocity አለ። so the question is what is the tangential velocity ነው። so ወደ ሶሉሽናችን በምንሄድበት ጊዜ so the tangential velocity ማለት ኦሜጋ ታይምስ ሬዲየስ ነው ብለናል። so ኦሜጋ 40 rad per second times here the r which is 0.3 meter. so totally እንታያላችሁ ማለት ነው 12 ሜትር per second. here ራዲያን ሲባዛ በሜትር ሜትር ነው የሚሰጣችሁ because ራዲያን ስንል ዳይሜንሽን ለስ ስለሆነ ማለት ነው። so always rad times ሜትር ሜትር ነው የሚሰጣችሁ ማለት ነው። so 12 ሜትር per second ይሆናል ማለት ነው tangential velocity። በቀጣይ ደግሞ ስለ centripetal acceleration ወይም acceleration in uniform circular motion በዩኒፎርም ሰርኩላር ሞሽን ላይ የምናገኘው አክሰለሬሽን አለ። ሶ እሱ ምን እንለዋለን? ሴንትሪፒታል አክሰለሬሽን ብለን እንጠራዋለን ማለት ነው። ሶ ዲስከስ ስናደርግ ሶ ኬኔማቲክስ ላይ ሁልጊዜም ማለት ነው የምናውቀው ነገር አለ። ሶ ቬሎሲቲ ቼንጅ ሲያደርግ ወይም አክሰለሬሽን ኢዝ ካውዝድ ባይ ኤ ቼንጅ ኢን ቬሎሲቲ ብለን ነበር። ታዲያ የቬሎሲቲ ቼንጅ በምን ሊሆን ይችላል? በማግኒቲዩድ ሊሆን ይችላል፣ በአቅጣጫ ወይም በዳይሬክሽን ሊሆን ይችላል፣ ወይም ደግሞ ሁለቱም ሊቀየር ይችላል ማግኒቲዩዱ እና ዳይሬክሽኑ። ስለዚህ የዚህ አይነት ቼንጅ ካለ ምን አለ እንላለን? አክሰለሬሽን ተፈጠረ እንላለን። so therefore an object undergoing uniform circular motion is always accelerating። ይሄን ልትረሱት አይገባም። ስለዚህ ዩኒፎርም ሰርኩላር ሞሽን አንድ ኦብጀክት አክሰለሬሽን ነው። ለምን? because it is always change its direction of motion። ሰርኩላር ሞሽን ላይ ሁልጊዜም በሚሽከረከርበት ጊዜ አቅጣጫውን ሁልጊዜ ምን ያደረገ ነው? እየቀየረ ስለሚሄድ ኦብጀክቱ አክሰለሬሽን ላይ ነው ብለን እናገራለን። በጣም ጥሩ። ስለዚህ ሴንትሪፒታል አክሰለሬሽን ላይ በምትመለከቱበት ጊዜ ማለት ነው ልክ ኦብጀክቱ በሚሽከረከርበት ጊዜ ሴንትሪፒታል አክሰለሬሽን ወደ ሴንተር ኢንዲኬት ያደርጋል። so we call the acceleration of an object moving in uniform circular motion the centripetal acceleration። ስለዚህ centripetal acceleration እንለዋለን ይሄን acceleration። so the centripetal acceleration sometimes AC ልንለው እንችላለን ወይም ደግሞ simple A ልናደርግ እንችላለን። centripetal means ይሄ የምንጠቀመው centripetal የምንለው word ምንድነው የሚጠቁመው? center seeking or toward the center። ኦብጀክቱ በሚሽከረከርበት ጊዜ ምን እየፈለገ ነው? ሁልጊዜ ወደ ሴንተር መሆን ነው የሚፈልገው ወይም ከሴንተሩ መራቅ አይፈልግም። ስለዚህ ሴንተር ሲኪንግ የሚል ሚኒንግ አለው። ሌላው centripetal acceleration is in the direction of the change in velocity። ሁልጊዜም የሴንትሪፒታል አክሰለሬሽን አቅጣጫ በቼንጅ ኢን ቬሎሲቲ አቅጣጫ ነው። ሶ እያንዳንዱ ፖይንት ላይ ማለት ነው ልክ ኦብጀክቱ በሚሽከረከርበት ጊዜ አቅጣጫው ምን ያደርጋል? ቼንጅ ያደርጋል እና you will see a shift in direction። ሶ shift የሚያደርግበት there is a direction ወይም change in velocity። ሶ ያ change in velocity ደግሞ ወዴት ነው ማለት ነው? ሁልጊዜ በምታዩበት ጊዜ ማለት ነው ወደ ሴንተር ነው ማለት ነው። which points directly toward the center of the circular path ማለት ነው። የሚሽከረከርበት ክብ ላይ ሴንተሩን ሲክ ነው የሚያደርገው ወይም ቼንጅ ኢን ቬሎሲቲው ሁልጊዜ ኢንዲኬት የሚያደርገው ወደ ሴንተር ነው ማለት ነው። ታዲያ ሁልጊዜ ሲክ የሚያደርገው ወይም ኢንዲኬት የሚያደርገው ወይም ቼንጅ ኢን ቬሎሲቲ ወደ ሴንተር ስለሆነ ወይም along the radius ስለሆነ ወይም ሬዲየሱ በሚጠቁምበት አቅጣጫ ስለሆነ ራዲያል አክሰለሬሽን የሚል ሌላም ስያሜ ያለው ማለት ነው። ሶ ራዲያል አክሰለሬሽን፣ ሴንትሪፒታል አክሰለሬሽን
እየቀያየርን የምንጠቀምበት ምንድነው ተርም ነው ማለት ነው። ሶ እዚህ ጋር እንደምትመለከቱት centripetal acceleration ማለት ነው አቅጣጫውን ፊገር 3.18 ላይ along the radius በዚህ አይነት መንገድ ወይም ከታንጀንሻል ቬሎሲቲው ፐርፔንዲኩላር የሆነ አድርገን እናስቀምጠዋለን። ሶ በቀጣይ አሁን ምንድነው የምናደርገው መሰላችሁ? አሁን ለሴንትሪፒታል አክሰለሬሽን የሆነ ኤክስፕሬሽን ነው መፈለግ ያለብን፣ ማለትም የሆነ ፎርሙላ ድራይቭ ማድረግ አለብን። ሶ አሁን ምንድነው አሲው የምናደርገው the object is rotating with radius r from the center so ከፖይንት o ማለት ነው እንደምትመለከቱት ፖይንት p ላይ ያለ እስከ ፖይንት q በሚሽከረከርበት ጊዜ ወይም መሽከርከር በሚጀምርበት ጊዜ መንቀሳቀስ በሚጀምርበት ጊዜ there is a change in displacement አይደል? ያን change in displacement delta x እንለዋለን። so ፖይንት q ላይ ከደረሰ በኋላ so ሬዲየሱ ሁሉ ጊዜ በሚሽከረከርበት ጊዜ ሰርኩላር ትራክ ላይ ምንድነው ማለት ነው ሬዲየሱ ኮንስታንት ነው። ሂር ሌላ ደግሞ የምናውቀው ነገር አለ። ምንድነው the initial velocity እንዲሁም ደግሞ የፋይናል ቬሎሲቲው ማግኒቲዩድ ምንድነው እኩል ነው፣ ምክንያቱም በኮንስታንት ስፒድ ስለሚሽከረከር። የቬሎሲቲው ማግኒቲዩድ ደግሞ ስፒድ ብለን ነው የምንጠራው አይደለም። ስለዚህ ያንን ሌትስ ሴይ v እንበለው ኮመን ስለሆነ ኢኒሺያል እና ፋይናል ቬሎሲቲውን እኩል ስለሆነ በኮመን ቫሪያብል v ብለን እንወክለው። ይህ ማለት the speed of the object ወይም ታንጀንሻል ስፒዱ ኦልዌይስ ኮንስታንት ስለሆነ ማለት ነው። አሁን ምን እናደርጋለን በቀጣይነት ማለት ነው ትራንስሌት እናደርጋለን። ትራንስሌት የምናደርገው ምንድነው የምትመለከቱትን ኢኒሺያል ቬሎሲቲ እንዲሁም ፋይናል ቬሎሲቲ ቴል ቱ ቴል እናገናኛቸዋለን ማለት ነው። ሶ ቴል ቱ ቴል በምናገናኝበት ጊዜ ምን አይነት ዲያግራም ይሰጠናል? የምትመለከቱትን ዲያግራም ይሰጠናል ማለት ነው። ሶ ሌትስ ሴይ ይሄንን a አንደኛውን ሳይድ a ሌላኛውን b ሌላኛውን c ይሄን አይነት ትራያንግል ይሰጠናል። ታዲያ ቴል ቱ ቴል ሲገናኙ ማለት ነው ሁለቱ ኢኒሺያል እና ፋይናል ቬሎሲቲ then ከአንደኛው ሄድ እስከ ሌላኛው ሄድ ያለው ምን አይነት ነው? the change in velocity ነው ማለትም የሁለቱ ዲፍረንስ ነው ማለት ነው። ወይም እዚህ ጋር ማለት እንችላለን the final velocity minus the initial velocity ነው change in velocity because ከቬክተር addition principle የዚህኛው የቀዩ ቬክተር ማለት ነው ሲደመር ይሄኛው ኢኒሺያል ቬሎሲቲው ፋይናሉን ከሰጠ የዚህኛው የዴልታ ቪ ማለት ምን ማለት ነው? ፋይናል ቬሎሲቲ ሲቀነስ ኢኒሺያል ቬሎሲቲ ማለት ነው። ሶ በዚህ አይነት መንገድ ቼንጅ ኢን ቬሎሲቲውን ማግኘት እንችላለን። ሶ አሁን ሁለት ትራያንግል ትመለከታላችሁ። ትራያንግል ኤቢሲ እንዲሁም ትራያንግል ደግሞ ኦፒኪዩ ማለት ነው። ሶ ወዴት እንሄዳለን ማለት ነው? አሁን አቨሬጅ አክሰለሬሽን ዲፋይን እናደርጋለን። ሶ አቨሬጅ አክሰለሬሽን ማለት the change in velocity divided by change in time ነው። ይህ ማለት the final velocity minus the initial velocity divided by final time minus initial time ማለትም initial time ስንል initial velocity የነበረበትን ሰዓት ነው። final time ደግሞ ስንል final velocity achieve በሚደረግበት ጊዜ ወይም point q ላይ ያለው time ማለት ነው። so አሁን እዚህ ጋር የምትመለከታላችሁ here አንድ ኢኩዌሽን አግኝተናል። ከዚህ በኋላ ኢኩዌሽን 1 ካገኘን በኋላ ማለት ነው ሁለቱ ትራያንግሎች ትራያንግል OPQ እንዲሁም ትራያንግል ABC ምንድናቸው? ሲሚላር ናቸው። ሶ እዚህ ጋር የምትመለከቱት ቼንጅ ኢን ቴታ ወይም የአንጉላር ዲስፕሌስመንት ማለት ነው ፎር ቦዝ ለቼንጅ ኢን ቬሎሲቲው እንዲሁም ደግሞ ለቼንጅ ኢን ፖዚሽኑ ኮመን ያደርጋቸዋል ወይም ተመሳሳይ ያደርጋቸዋል ማለት ነው። ሶ ከሲሚላር ከሆኑ እነዚህ ትራያንግሎች ምን ማለት እንችላለን ማለት ነው? ሶ ባይ ሲሚላሪቲ ቴረም የትራያንግል ማለትም ሳይዱ የምትመለከቱት ትራያንግል ኦፒ ሲካፈል ለዚህኛው ማለትም ለኤቢ ሳይድ በምታካፍሉበት ጊዜ ከፒኪው ሲካፈል ቢሲ ጋር እኩል ነው ማለት ነው። ይህንን ከማቴማቲክስ ሌሰናችሁ ታስታውሳላችሁ። ስለዚህ ኦፒ ሲካፈል ኤቢ ኢኩቫለንት ቱ እዚህ ጋር ፒኪው ሲካፈል ለቢሲ ማለት ነው። so it is equivalent to PQ divided by ከቢሲ ማለት ነው። because ሳይዶቹን ብታካፍሏቸው እኩል ነው ፕሮፖርሽናል ናቸው ማለት ነው። so OP ስንል ምን ማለታችን ነው? so this implies OP ስንል R ነው። R divided by AB ስንል የAB ርዝመት የኢኒሻል ቬሎሲቲ ማግኒቲዩድ ጋር እኩል ነው ማለት ነው። ስለዚህ ኢኒሻል ቬሎሲቲ ቬክተሩን አይደለም የምንወስደው የዚህ ትራያንግል የሳይዱ ርዝመት ማለት የቬሎሲቲው ማግኒቲዩድ ርዝመት እንደማለት ነው ወይም ቫልዩ ማለት ነው። so ሲካፈል V እናደርጋለን which is V ነው ብለናል ማግኒቲዩዱ። so it is equivalent to PQ ስንል ደግሞ ምንድነው እዚህ ጋር PQ ስንል it is the change in displacement ወይም ዴልታ x so ዴልታ x ሲካፈል መጨረሻ ላይ BC ደግሞ ዴልታ V ወይም change in velocity ማለት ነው። we take the positive the magnitude of change in velocity so we put it change in V
ይሄንን ታዲያ እንደገና መጻፍ ብንችል ምንድነው ማለት ነው በክሪስ ክሮስ መልቲፕሊኬሽን delta v times r equivalent to v times delta x ማለት ነው። so አሁን ደግሞ እናደርገው so we just simply divide here by r እንዲሁም ደግሞ both sides by v እንዲሁም ደግሞ by v በምናደርግበት ጊዜ አዲስ ኤክስፕሬሽን እናገኛለን ማለት ነው። so እንደዚህ ማድረግ ያስፈልገው ምንድነው so change in velocity divided by velocity equivalent to change in displacement divided by r ዲስፕሌስመንቱን በዲስፕሌስመንት ቬሎሲቲን በቬሎሲቲ ለማስቀመጥ ፈልገን ነው። ሶ ይሄ ሁለተኛው ኢኩዌሽን አገኘን ማለት ነው። ሶ ዴልታ ቪ ዲቫይድድ ባይ ቪ ኢኩቫለንት ቱ ዴልታ ኤክስ ዲቫይድድ ባይ አር ማለት ነው። ታዲያ ይህን ሪዛልት ካገኘን በኋላ ምን እናደርጋለን? ቀጣይ ናው ቼንጅ ኢን ቬሎሲቲ ማለት ከዚህኛው ኤክስፕሬሽን this implies ምን ማለት ነው? so it will be the velocity here just criss cross በምታባዙበት ጊዜ ወይም ቬሎሲቲውን በምታባዙበት ጊዜ velocity times delta x divided by the radius ማለት ነው። so አሁን ካገኘን በኋላ now average acceleration a ያልነው ምን ነበር? delta v divided by delta t አይደለም። now በምን ተካዋለን delta v እዚህ ጋር ባገኘነው ኤክስፕሬሽን ማለት ነው። so ምን ይሰጠናል? it would be v times delta x divided by radius times delta t ማለት ነው። so እዚህ ከደረስን በኋላ አሁን ወደ አንድ ዴፊኒሽን እንሄዳለን። ምንድነው? so እንግዲህ እንደምታውቁት the velocity ወይም the instantaneous velocity ወይም the instantaneous velocity of the object would be the limit as delta t goes to 0 delta x change in displacement by change in time ነው ብለናል አይደለ? so እንግዲህ ሰርኩላር ትራኩ ላይ በሚሽከረከርበት ጊዜ ኦብጀክቱ ማለት ነው ዴልታ ቲ በጣም እየጠበበ በሄደበት ቁጥር ዴልታ ኤክስም እየጠበበ ይመጣል አይደለ? so ይሄ ኤክስፕሬሽን ወደ ምን ይቀየራል ማለት ነው? ወደ instantaneous velocity ይቀየራል ወይም ከቬሎሲቲው ጋር እኩል ነው ማለት ነው። so ይሄኛው ኢንስታንቴኒየስ ቬሎሲቲው ያሰላ ነው ማለት ነው። ወደ ምን ይቀየራል? ወደ ስፒድ ይቀየራል። ከስፒድ ቫልዩ ጋር እኩል ይሆናል ወይም ኮንስታንት የሆነ ቫልዩ ታገኛላችሁ ማለት ነው። so የዚህ ሊሚት አሁን እኛ የምንፈልገው ይሄ ሰራ ነው for average acceleration ነበር አይደለ? so now the limit of average acceleration AAV ወዴት ይሄዳል ማለት ነው? ወደ centripetal acceleration ወይም AC ምንለው ማለት ነው። ይሄ ሊሚቱ የሚፈጠረው መቼ ነው? so when delta t ወይም change in time goes to 0 ማለት ነው። so this implies ምን ማለታችን ነው? the limit of እዚህ ጋር ቀደም ብለን ያየ ነው v divided by r delta x divided by delta t ማለት ነው as delta t goes to 0 ወደ 0 በጣም በተጠጋ ቁጥር ይሄ ኤክስፕሬሽን ወደ ምን ይቀየራል ማለት ነው? ወደ acceleration so ያ ደግሞ acceleration centripetal acceleration የምንለው ማለት ነው። so a will be finally ምን ይሆናል ማለት ነው? v times v divided by r ማለት ነው which is finally you would get v squared divided by r finally the centripetal acceleration AAC ማለት ትችላላችሁ እዚህ ጋር ለመለየት ያህል centripetal acceleration ኤክስፕሬሽኑ ምንድነው ማለት ነው? የስፒዱ ስኩዌር የኦብጀክቱ የሚሽከረከርበት ስፒድ ስኩዌር ሲካፈል ለሚሽከረከርበት ሬዲየስ ማለት ነው። so በዚህ አይነት መንገድ centripetal acceleration ማግኒቲዩዱን ማግኘት ትችላላችሁ። ሌላ centripetal acceleration in terms of angular velocity እንዴት መሰላችሁ የምንገልጸው? so you know that ኦሜጋ ወይም አንጉላር ቬሎሲቲ እንዲሁም ደግሞ ታንጀንሻል ቬሎሲቲ የሚገናኙበት በምንድን ነው? ታንጀንሻል ቬሎሲቲ ማለት አንጉላር ቬሎሲቲ ሲባዛ the radius ብለን ነበር አይደለ? so አሁን centripetal acceleration በአንጉላር ቬሎሲቲ በሚገለጽበት ጊዜ ኦሜጋ ስኩዌር ታይምስ r ነው። so the centripetal acceleration ያው ዩኒቱ ምንድነው? ሜትር ፐር ሰከንድ ስኩዌርድ ነው። ይሄ እንዴት መጣ ካላችሁኝ ያው so centripetal acceleration AC ማለት tangential velocity squared divided by r ነው ብለናል። so tangential velocity ማለት omega times r አይደለ? so it would be omega times r squared divided by r ማለት ነው። so ይሄ ምን ይሆናል? omega squared times r squared divided by r ነው። now this gives you r and r ያጠፋላችኋል እዚህ ጋር so it would give you omega squared times r ማለት ነው። so በተቀያያሪ በሌላ መንገድ ማለት ነው centripetal acceleration በዚህ አይነት መንገድ ማስላት ትችላላችሁ። ሌላው አክቲቪቲ 3.10 ላይ የምታገኙት አክቲቪቲ አለ። so ምንድነው? form a group of 3 to 5 students discuss the following question ይላል። እንግዲህ በግሩፕ ዲስከስ እንድታደርጉት ነው የጠየቃችሁ። ግን እስኪ እኛ እዚህ ራፍሊ ዲስከስ እናድርገው። so ምን ይላል? state some real life examples of circular motion
ስለዚህ በእውነተኛው ላይፍ ላይ በእውነተኛው ህይወት ላይ የምታውቁትን ለምሳሌ ሰርኩላር ሞሽን ወይም በሰርክል ላይ የሚንቀሳቀሱ ኦብጀክቶች ሊሆን ይችላል ወይም ሞሽኖችን ስቴት እንድናስቀምጥ እዚህ ጋር ይጠይቀናል። ሁለተኛው ደግሞ mention the cases in which the effect of centripetal acceleration could be made to be larger. centripetal acceleration ከፍተኛ ቫልዩ ሊኖረው የሚችል ወይም ከፍተኛ ቫልዩ የሚኖረው መቼ ነው ነው። ወይም ኢፌክቶቹን ምን አይነት ኢፌክት ነው centripetal acceleration ከፍተኛ ቫልዩ እንዲኖረው የሚያደርገው ኬዙን እንድናስቀምጥ ይነግረናል። እሱን እንነጋገራለን ማለት ነው። ለመጀመሪያ የሰርኩላር ሞሽን በአካባቢያችሁ የምታገኙት ለምሳሌ ፌሪስ ዊል ለምሳሌ አይታችሁ ከሆነ ይሄ አይነት መጫወቻ ፌሪስ ዊል ሰርኩላር ሞሽን የምትመለከቱበት ነው። ሌላ ደግሞ ሜሪጎ ራውንድ ሜሪጎ ራውንድ ልጆች ሲጫወቱበት ወይም ተጫውታችሁበት ታውቃላችሁ ቤት ተስፋ አደርጋለሁ። አንድ የሰርኩላር ሞሽን ኤግዛምፕል ነው። ሌላው ፕላኔታሪ ኦርቢትስ በምትመለከቱበት ጊዜ የፕላኔቶች የሚያደርጉት እንቅስቃሴ። ሌላ ካር ዊልስ መኪና ለምሳሌ ጎማ፣ ሲሊንግ ፋንስ ለምሳሌ ያታችሁ ከሆነ የቤታችሁ ሲሊንግ ላይ ለምሳሌ የሚቀመጥ ፋን አለ እና የፋኑ እንቅስቃሴ ምንድነው? ሰርኩላር ሞሽን ነው አይታችሁ ከሆነ። ጥሩ። ስለዚህ አሁን ሴንትሪፔታል አክሰለሬሽን ቫልዩ ከፍተኛ ሊሆን የሚችልበት ወይም ላርጅ ሊሆንበት የሚችለው ኬዞች ስንመለከት የመጀመሪያው ኬዝ ምንድነው? ኢንክሪዝ ዘ ኦብጀክት ስፒድ ቱ ቡስት ሴንትሪፔታል አክሰለሬሽን። የኦብጀክቱ ስፒድ ከጨመረ ሴንትሪፔታል አክሰለሬሽኑ ይጨምራል። ለምን? ሴንትሪፔታል አክሰለሬሽን ስንል the speed square divided by the radius of the circle። ስለዚህ ስፒዱን በመጨመር ሴንትሪፔታል አክሰለሬሽኑ እንዲጨምር ማድረግ እንችላለን። ሌላው ደግሞ decrease the circle radius for greater centripetal acceleration at the same speed። ስፒዱን ኮንስታንት አድርጋችሁ የሚሽከረከረውን ኦብጀክት ማለት ነው ምን ብታደርጉ ሬዲየሱን ብትቀንሱት ምን ትመለከታላችሁ? የሴንትሪፔታል አክሰለሬሽኑ ሲጨምር ታያላችሁ። ቢኮዝ ከሬዲየሱ ጋር ኢንቨርስሊ ፕሮፖርሽናል ነው። ሬዲየሱ ሲቀንስ ሴንትሪፔታል አክሰለሬሽኑ ምን ይሆናል? ይጨምራል ማለት ነው። ይህን ስናደርግ ስፒዱን ኮንስታንት አድርገን ማለት ነው። ኤግዛምፕል 3.10 an automobile moves with a constant speed of 50.4 km per hour around a circular track that has a diameter of 40 meter. So what is the angular speed of the automobile ብሎ ይጠይቀናል። ስለዚህ 40 ሜትር ዳያሜትር ባለው ሰርኩላር ትራክ ላይ የሚሽከረከር ምን አለ ማለት ነው? አንድ አውቶሞባይል አለ። የሚሽከረከርበት ስፒድ ኮንስታንት ነው። ታንጀንሻል ስፒዱ ሂር ተሰጥቶናል which is 50 km per hour. So if you change it the kilometer per hour into meter per second ሁልጊዜም ወደ ሜትር per second ብትቀይሩት ጥሩ ነው because radius diameter በሜትር ስለተሰጠ ማለት ነው። So it would be 50 times 1000 meter because 1 kilometer equals 1000 meter divided by 3600 second ማለት ነው። So cancel here 20 by 20. So you would get 500 divided by 36 meter per second which is approximately 13.9 meter per second ማለት ነው። So ስፒዱን በዚህ አይነት መንገድ በሜትር per second ቀይረናል። then diameter 40 ሜትር ነው ማለት ምን ማለት ነው? So ሬዲየሱ ማለት የዲያሜትሩ ሲካፈል ምንድን ነው? የዲያሜትሩ ሲካፈል በሁለት ማለት ነው። because ዲያሜትሩ የሬዲየሱ ሁለት እጥፍ ስለሆነ which is 40 meter divided by 2 20 meter ነው። so ፈልጉ የተባልነው እዚህ ጋር ምንድነው? ኦሜጋ ነው ወይም አንጉላር ስፒድ። so እንዴት አድርገን ነው የምንሰራው? ወደ ሶሉሽናችን ስንሄድ so tangential velocity ማለት ኦሜጋ ታይምስ r ነው አይደለ? this implies r ኦሜጋ ማለት ምን ማለት ነው? the tangential velocity ወይም the speed ሲካፈል the radius ማለት ነው። so the tangential velocity already አግኝተናል 13.9 ሜትር per second ሲካፈል ሬዲየሱ ደግሞ በምንድን ነበረ? በ20 ሜትር አግኝተናል ማለት ነው። so ሜትር በሜትር ይጠፋላችኋል። so approximately 0.7 ምን ይሆናል ማለት ነው? ራዲያን per second ብለን እናስቀምጣለን ወይም ራድ per second always ምን ታያላችሁ ማለት ነው? በሜትር በሜትር በሚጠፋበት ጊዜ የአንጉላር ቬሎሲቲ ዩኒት ምንድነው ማለት ነው? ራዲያን ብለን ነው የምናስቀምጠው። so የምናገኘው ቁጥር ራዲያን ነው ማለት ነው። so 0.7 ራድ per second ብለን ነው መጨረሻ ላይ የምናስቀምጥ። so አንጉላር ስፒዱ ይሄን ይመስላል። ሌላው ቢ ላይ ምን ጠይቃችኋል? what is the period of the motion ወይም እዚህ ጋር ካፒታል ቲ የእንቅስቃሴው ፉል ሰርኩላር ሞሽን ላይ በሚሽከረከርበት ጊዜ መኪናው ፉል ትራክ በሚሰራበት ጊዜ ምን ይሆናል? አንድ ኮምፕሊት ሪቮሉሽን ላይ የሚፈጅበት ጊዜ ፔሪድ ብለን እንጠራዋለን። so ፔሪዱን ካልኩሌት የምናደርገው ከየት ነው? ከአንጉላር ቬሎሲቲ ነው። so ኦሜጋ ማለት for full
1 revolution ማለት ነው። ፔሪዮዱን ካወቅን 2 times pi ይሄ ማለት 2 pi ስንል ምንድነው 1 full revolution ማለት ነው። ልክ ዙሮ በሚመጣበት ጊዜ የሚያከልለው አንጉላር ዲስፕሌስመንት በራዲያን 2 pi ነው። so 2 pi divided by በፔሪድ ማለት ነው። so this implies ምን ማለት እንችላለን? so ከቀደመው ሪዛልት ኦሜጋ ማለት 2 pi divided by period ከሆነ this implies periodን በኦሜጋ ሪፕሌስ በምታደርጉበት ጊዜ ምን ይሆናል ማለት ነው? period ማለት 2 times pi divided by omega. So the period of the motion would be now 2 times pi divided by, so omega already calculate አድርገናል 0.7 rad per second. so እዚህ ጋር ትረስት ማይገባ 2 pi ስንል ራዲያን ዩኒት ስለሆነ so እዚህ ጋር ራዲያን የሚለውን ነገር አብሮ የሚያጠፋልን ነው ማለት ነው። so 2 pi ስንል 2 times 3.1415 አድርገን መውሰድ እንችላለን። so that's the pi value ማለት ነው። so divided by the 0.7 rad per second ማለት ነው። ስለዚህ 2 ሲባዛ 3.1415 approximately የምንወስደው 6.3 እንወስዳለን። ይሄ ምንድነው ራድ ብለን እናስቀምጠዋለን። የኦሬዲ በራዲያን ስለሆነ ማለት ነው። divided by 0.7 radian per second. so rad በራድ ይጠፋላችኋል። so second እዚህ ጋር ማለት ነው እናደርጋለን second so per second በሚዞርበት ጊዜ ኒውሜሬተሩ ላይ ሰከንድ ይሆናል ማለት ነው። so approximately ምን ይሆናል roughly 9 ሰከንድ ይሆናል ማለት ነው። so for one complete revolution ማለት ነው ተሽከርክሮ እስከሚመጣ ድረስ የሚፈጅበት ወይም ዙሮ እስከሚመጣ የሚፈጅበት ጊዜ 9 ሰከንድ ነው። this is the period of the motion እንላለን። so ሌላው ደግሞ exercise 3.7 ላይ ስንሄድ by how much would the centripetal acceleration change if the speed of a car changed from 30 km per hour to 90 km per hour? እንግዲህ የመኪና ፍጥነት የአንድ መኪና ፍጥነት ከ30 ኪሎ ሜትር ፐር አወር ወደ 90 ኪሎ ሜትር ፐር አወር ለምሳሌ በሚቀየርበት ጊዜ ሴንትሪፔታል አክሰለሬሽኑ በምን ያህል ቼንጅ ያደርጋል ነው። ሶ አሁን የምናወዳድረው ሴንትሪፔታል አክሰለሬሽን ነው። ሶ የመጀመሪያው 30 ኪሎ ሜትር ፐር አወር ላይ ያለ ሶ ያለውን ስፒድ ሌትስ ሴይ v1 እንበለው 30 ኪሎ ሜትር ፐር አወር። ሌላው v2 ነው። v2 ደግሞ 90 ኪሎ ሜትር ፐር አወር። ሶ ለሁለቱም ታዲያ ምንድነው ኮመን የሚያደርጋቸው? የሚሽከረከሩበት ሬዲየስ ኮመን አድርገን ነው የምንወስደው ቢኮዝ የምናወዳድረው ስፒዱ ብቻ ሲቀየር ስለሆነ ማለት ነው። ሶ ሬዲየሱ ኮመን ነው r ነው ማለት ነው። ሶ you wouldn't have to give ሬዲየሱን ማወቅ አይጠበቅብንም። ሶ አሁን ከv1 እናገኛለን centripetal acceleration a sub c1 ልበለው ምንድነው centripetal acceleration 1 ማለት ነው። በv1 ላይ ወይም 30 ኪሎ ሜትር ፐር አወር ላይ ያለው centripetal acceleration ነው። so እሱ ማለት ምን ማለት ነው? v1 squared divided by r ማለት ነው። ሌላው ምንድነው? ac2 ነው ወይም የሁለተኛው centripetal acceleration ወይም አክሰለሬሽኑ በምን ያህል እንደሚቀየር የምንፈልግበት ac2 v2 squared divided by r ማለት ነው። so በዚህ አይነት መንገድ ካስቀመጥን በኋላ አሁን የምናወዳድረው ምንድነው? የሁለቱን ሬሽዮ ነው። ይሄ ማለት ምን ማለት ነው? የምናደርገው ac2 divided by ac1 ስናደርግ የምናገኘው ምን አለ ማለት ነው? ኮምፓሪዥን አለ። ስለዚህ በምን ያህል እንደጨመረ የዛኔ ማወቅ እንችላለን ከመጀመሪያው ማለት ነው። ሶ የምናደርገው ምንድነው? here ac2 ማለት v2 squared divided by r divided by v1 squared divided by r ማለት ነው። ሶ እዚህ ጋር እንደምታዩት r በr ይጣፋላችኋል፣ አስፈላጊ አይደለም። ሶ ምን ይሆናል ማለት ነው? ሶ v2 squared divided by v1 squared ይሆናል ማለት ነው። ሶ አንድ ስቴፕ በምንጨምርበት ጊዜ now this implies ac2 divided by ac1 ማለት v2 squared divided by v1 squared ከሆነ now value እናስገባለን which is v2 ያልነው 90 ኪሎ ሜትር per hour ነው። so that's squared divided by v1 ደግሞ 30 ኪሎ ሜትር per hour ማለት ነው። so ይሄን ስኩዌርድ እናደርጋለን። so እዚህ ጋር ኪሎ ሜትር per hour ስኩዌርዱ ስለሚጠፋላችሁ so 90 ስኩዌርድ which is 8100 ኪሎ ሜትር per hour ይሄን the whole squared ታደርጉታላችሁ divided by 900 ማለትም ያው 30 ስኩዌርድ which is 900 ማለት ነው ኪሎ ሜትር
ፐር አወር ስኩዌርድ ማለት ነው። ናው ኪሎሜትር ፐር አወር ስኩዌርድ ይጠፋላችኋል። ዩኒቱ ሪሌቫንት ነው። ሶ እዚህ ጋር 2 በ0 ታጠፋላችሁ። 81 በ9 ምን ይሰጣችኋል? which is 9 ማለት ነው። this implies now AC2 ማለት AC2 divided by AC1 ማለት 9 ከሆነ ምን ማለት እንችላለን? ሁለተኛው አክሰለሬሽን ማለትም ቬሎሲቲው ልክ ቼንጅ ሳያደርግ ወደ 90 ኪሎ ሜትር ፐር አወር AC2 ሁለተኛው ሴንትሪፔታል አክሰለሬሽን ከመጀመሪያኛው በ9 እጥፍ ይበልጣል ወይም 9 ታይምስ AC1 ማለት ነው። ሶ ሴንትሪፔታል አክሰለሬሽኑ በምን ያህል ይቀየራል ማለት ነው? በ9 እጥፍ ይጨምራል ማለት ነው። ሶ እዚህ ጋር የሆነው ስፒዱ ከ30 ወደ 90 በሚሄድበት ጊዜ በምን ያህል ነበር የጨመረው? በ3 እጥፍ ነው የጨመረው። ግን አክሰለሬሽኑ በምን ያህል እጥፍ ነው የጨመረው? በ9 እጥፍ ነው። ስለዚህ ስፒዱን ደብል ስታደርጉት በስኩዌር ነው የሚጨምረው። ትሪፕል ስታደርጉ እንዲሁም በ9 እጥፍ ማለት ነው። 4 እጥፍ ካረጋችሁት ልክ 16 እጥፍ እያደረገ በስኩዌርድ ነው የሚጨምረው ማለት ነው። ይህን ስናደርግ ሬዲየሱ ምን አድርገን ኮንስታንት አድርገን ማለት ነው። So the answer is 9 times the first centripetal acceleration ማለት ነው። መልካም። ስለዚህ ስለ ሴንትሪፔታል አክሰለሬሽን ካወራን ስለምናወራለን ማለት ነው ሴንትሪፔታል ፎርስ እናወራለን። ሶ ሴንትሪፔታል ፎርስ ምንድነው? አንድን ኦብጀክት ወደ ሴንተር ምንድን የሚያደርግ ነው? አክሰለሬት እንዲያደርግ የሚያደርገው ፎርስ ነው። ሶ the force which causes centripetal acceleration is called a centripetal force. Without a centripetal force, an object will continue to travel in a straight line and never deviate from its direction. ካለ ሴንትሪፔታል ፎርስ ኦብጀክቱ ምንድነው ሊሆን የሚችለው? ቀጥ ብሎ ነው ሊጓዝ የሚችለው እንጂ ወደ ሴንተር ሊሽከረከር አይችልም ማለት ነው። ሶ ይሄንን ፎርስ ምን እንለዋለን? ሴንትሪፔታል ፎርስ እንለዋለን። ስለዚህ ሴንትሪፔታል ፎርስ ከሴንትሪፔታል አክሰለሬሽን በምን አይነት መንገድ ይገናኛል? ሶ ፍሮም ኒውተን ሰከንድ ሎው ምን ብለናል? ሴንትሪፔታል ፎርስ ወይም ፎርስ ማለት ማስ ታይምስ አክሰለሬሽን ስለሆነ ሶ ከሴንትሪፔታል አክሰለሬሽን ጋር የተያያዘው ፎርስ ሴንትሪፔታል ፎርስ the mass of the object የሚሽከረከረው ኦብጀክት ሲባዛ በሴንትሪፔታል አክሰለሬሽን ብለን እናስቀምጣለን ማለት ነው። ታዲያ ሴንትሪፔታል ፎርስ ኦልዌይስ ኢንዲኬት የሚያደርገው ወዴት ነው ማለት ነው? ቱዋርድ ደ ሴንተር ነው። ከሴንትሪፔታል አክሰለሬሽን ጋር ተመሳሳይ ነው። ቢኮዝ ማስ ምን ስለሆነ ስኬለር ስለሆነ የሴንትሪፔታል ፎርሱ አቅጣጫ ከሴንትሪፔታል አክሰለሬሽን ጋር ተመሳሳይ ነው። ያም ደግሞ ወዴት ነው? ቱዋርድ ደ ሴንተር ማለት ነው። ወይም ወደሚሽከረከርበት ነጥብ ወይም ወደሚሽከረከርበት ሰርኩላር ትራክ ሴንተር ኢንዲኬት ያደርጋል። ስለዚህ ከታንጀንሻል ቬሎሲቲ ጋር ምንድነው ማለት ነው? 90 ዲግሪ ነው የሚሰራው። ኤግዛምፕል 3.11 A 100 gram ball is whirled in a horizontal circle of radius 40 cm. With what maximum speed can it travel if the braking strength of the rod is 50 Newton ይለናል። እንግዲህ ሆሪዞንታል ሰርክል ላይ ሬዲየሱ 40 ሴንቲሜትር በሚያህል ሰርክል ላይ የሚሽከረከር ምን አለ ማለት ነው? ኳስ አለ ማለት ነው። and the mass of the ball here የተሰጠን ስንት ነው? 100 ግራም ነው ይለናል። ወይም በሌላ አገላለጽ 0.1 ኪሎ ግራም ማለት ነው። so this given information ምን ይሰጠናል ማለት ነው? የምናሽከረከርበት ወይም ታይድ የሆነበት የታሰረበት ገመድ ማለት ነው ማክሲመም ብሬኪንግ ስትሬንግዝ ማለትም የቴንሽን ፎርሱ ዊዝስታንድ ሊያደርግ የሚችለው ሊቆጣጠረው የሚችልበት መጠን ቴንሽኑ ምንድነው? 50 ኒውተን ነው። ከ50 ኒውተን በላይ ከሆነ ገመዱ ምን ይሆናል? ይበጠሳል። ስለዚህ ማክሲመም ስፒድ ኦብጀክቱ ማለትም ኳሱ አቺቭ ሊያደርገው የሚችል ወይም ማክሲመም ስፒዱ ምን ሊሆን ይችላል ነው። ሶ ማክሲመም ቴንሽን ፎርሱ ወይም ኦብጀክቱ የሚሽከረከርበት የገመዱ ቴንሽን ፎርስ 50 ኒውተን ከሆነ ምን ማለት እንችላለን? ወደ ሶሉሽናችን ስንሄድ the centripetal force is equivalent to ወይም the maximum centripetal force is equivalent to the tension ማለት ነው። so because ቴንሽኑ ወደ ሴንተር ነው አይደለም ኳሱን እንዲሽከረከር የሚያደርገው አክሰለሬት እንዲያደርግ የሚያደርገው። ስለዚህ ሴንትሪፔታል ፎርሳችን ከቴንሽኑ ጋር እኩል ነው የሚሆን ማለት ነው። ስለዚህ ከማክሲመም ብሬኪንግ ስትሬንግዙ ማለት ነው ጋር እኩል ከሆነ ሶ ሴንትሪፔታል ፎርሳችንን ስንት አድርገን እንወስዳለን? 50 ኒውተን ይሆናል። ስለዚህ at this maximum tension ወይም ሴንትሪፔታል ፎርስ አቺቭ የሚሆን ምን አለ ማለት ነው? ማክሲመም ስፒድ አለ። ቢኮዝ ምን ብለን ነበረ? ሴንትሪፔታል ፎርስ ማለት ምን ብለናል? ማስ ታይምስ ሴንትሪፔታል አክሰለሬሽን። ይህ ማለት ደግሞ ማስ ታይምስ ሴንትሪፔታል አክሰለሬሽን ማለት ደግሞ the speed squared divided by the radius ማለት ነው። ሶ ከዚህ given information ምን ማግኘት እንችላለን ማለት ነው? this implies so radius times centripetal force ማለት mass times speed squared ነው። ሶ ሲካፈል by mass both side ሲካፈል by mass ታደርጉትና ሶ ፋይናሊ ምን ታገኛላችሁ? the speed squared ማለት radius times centripetal force divided by mass ማለት ነው። ሶ centripetal force በቴንሽን እንቀይረዋለን።
so r times the tension divided by mass ማለት ነው። so now ምን እናገኛለን ማለት ነው? the speed ማለት under the radical of both sides square root በምናስገባበት ጊዜ the tension times the radius of the circle divided by mass ማለት ነው። so now given informationዎችን እናስገባለን። ቴንሽኑ 50 ኒውተን ነው። 50 ኒውተን ስንል ወደ ምን ቀይረዋለን? ወደ ኪሎግራም ሜትር ፐር ሰከንድ ቀይረዋለን። for better understanding here ኪሎግራም ሜትር ፐር ሰከንድ ስኩዌርድ እንቀይረዋለን። ዩኒቱን በቀላሉ እንዲጠፋልን ማለት ነው። ሲባዛ ሬዲየሱ ደግሞ 40 ሴንቲሜትር ነው which is 0.4 ሜትር ማለት ነው። so ሁሉ ጊዜ ሴንቲሜትሩን ወደ ሜትር መቀየራችሁን አትርሱ። ሲካፈል ማሱ which is 0.1 ኪሎግራም ማለት ነው። so አሁን ምን ታያላችሁ? 0.1 ኪሎግራም here ኪሎግራም በኪሎግራም ስለሚጠፋ so 0.4 divided by 0.1 which is 4 so 4 ይሰጣችኋል ይሄ by 0.1 ማለት ነው። so 4 times 50 which is 20 which is 200 ማለት ነው። 200 meter by meter squared so meter squared per second squared ይሆናል። so ይሄንን ሲምፕሊፋይ ብታደርጉት 10 square root of 2 እንደማለት ነው because 200 ስንል 100 ሲባዛ በ2 ነው። so 100 ከስኩዌር ሩት ሲወጣ 10 ነው ይወጣል። then meter square per second square ከስኩዌር ሩት ውስጥ በሚወጣበት ጊዜ ምን ይሆናል? ሜትር ፐር ሰከንድ ይወጣል ማለት ነው። so ይሄንን approximately 14.14 ሜትር ፐር ሰከንድ ብላችሁ በቁጥር በዴሲማል ፎርም ማስቀመጥ ትችላላችሁ ማለት ነው። so this is the maximum speed ማለት ነው። ስለዚህ በ50 ኒውተን ማለትም ቴንሽን ያለው ስትሪንግ ከዛ በላይ የሚበጠስ ስትሪንግ ከፍተኛ ማለት ነው ልናሽከረክበት የምንችለው ወይም ከፍተኛ ስፒድ ልናገኝ የምንችለው በተሰጠው ሬዲየስ እና ማስ ምን ያለው ማለት ነው 14.14 ሜትር ፐር ሰከንድ ነው። በጣም ጥሩ። ስለዚህ አሁን የምትይዙት ዋናው ቁልፍ ሀሳብ ምንድነው? እስካሁን ከተወያየ ነው centripetal force ስንል effort that causes centripetal acceleration ነው። centripetal acceleration እንዲፈጠር የሚያደርግ ፎርስ ሲሆን ኢንዲኬት የሚያደርገው ወይም የሚጠቁምበት አቅጣጫ ወዴት ነው? it is always perpendicular to the direction of motion of the object ኦብጀክቱ ከሚንቀሳቀስበት ፐርፔንዲኩላር የሆነ ነው ማለት ነው። ልክ እዚህ ጋር እንደምትመለከቱት ከቬሎሲቲው ጋር ምንድነው ማለት ነው ኦልዌይስ ፐርፔንዲኩላር ነው። ኦልዌይስ ደግሞ ኢንዲኬት የሚያደርገው ወዴት ነው? ኦብጀክቱ የሚሽከረከርበት ትራክ ሴንተር ላይ ወይም ማዕከል ላይ ወደዛ ፖይንት ያደርጋል ማለት ነው። so የሴንትሪፒታል አክሰለሬሽን እንዲሁም ደግሞ የሴንትሪፒታል ፎርስ አንደኛው አፕሊኬሽን ምንድነው? ሴንትሪፊዩግ የምንለው ሜዲካል ላቦራቶሪ ኢኩዊፕመንት አለ። so እዚህ ጋር የምትመለከቱት አይነት ማለት ነው። so ኢኩዊፕመንቱ ምንድነው? የተለያዩ ሳምፕሎች ይቀመጣሉ ከሴንተሩ የተወሰነ ርቀት ላይ ማለት ነው። then ስፒዱን አጀስት በማድረግ የሚሽከረከረውን የሳምፕል ማለት ነው። ሳምፕሉ ብለድ ሊሆን ይችላል፣ ዩሪን ሊሆን ይችላል። so ከዛ ምንድን ሴፓሬት እናደርጋለን? so ፓርቲክል ሳይዙን፣ ደንሲቲውን እንዲሁም ደግሞ ቪስኮሲቲ ኦፍ ዘ ሚዲየም ማለትም የሰብስታንሱን ሮቴት በማድረግ ውስጥ ያለውን ፓርቲክል ሳይዝ ደንሲቲውን ዲተርማይን ማድረግ ትችላላችሁ ማለት ነው። so ይሄ በዋናነት ሜዲካል አፕሊኬሽን ላይ የምንጠቀምበት የሴንትሪፒታል አፕሊኬሽን ነው ማለት ነው። ታዲያ ስፒዱን እንደምትመለከቱት አጀስት የምናደርግበት ኖብ አለ። ስለዚህ ስፒዱን በመጨመር በመቀነስ የምንፈልገውን አይነት ፓራሜትሮችን ደንሲቲውን እንዲሁም ደግሞ ፓርቲክል ሳይዝ ቪስኮሲቲውን የሚዲየሙን ዲተርማይን ማድረግ እንችላለን። so example 3.12 calculate the centripetal acceleration of a point 7.5 cm from the axis of a centrifuge spinning at 7.5 times 10 to the power 4 revolution per minute። ስለዚህ አሁን ካልኩሌት የምናደርገው ምንድነው? አንድ የሴንትሪፊጉ ስፒን የሚያደርገው ማለት ነው በ7.5 ሴንቲሜትር ርቀት ላይ በ7.5 ሲባዛ 10 the power of 4 revolution per minute ሪቮልቭ የሚያደርግ ነው ማለት ነው። so ሪቮልቭ በሚያደርግበት ጊዜ centripetal acceleration ካልኩሌት አድርጉ ይለናል። so given information here the radius ተሰጥቶናል። so the radius of the centrifuge 7.5 ሴንቲሜትር ነው። ወደ ሜትር ስቀይሩት በምን ታደርጋላችሁ? በመቶ ማካፈል ነው ማለት ነው። so 7.5 ሲካፈል በመቶ ሜትር ማለት ነው because ሴንቲሜትር ስንል 1/100ኛ ማለት ነው። so it is equivalent to 0.075 ሜትር ነው ማለት ነው የሬዲየሱ because ወደ ሜትር አድርገን ብንሰራው መጨረሻ ላይ ቫልዩን በሜትር ፐር ሰከንድ ስኩዌርድ እንድናገኝ ይረዳናል። so እዚህ ጋር ሌላው ምንድነው ኦሜጋ ተሰጥተናል ወይም አንጉላር ስፒዱ 7.5 ሲባዛ 10 the power of 4 rev per minute
ኦልዌይስ ሪቭ ፐር ሚኒት ሲሰጣችሁ ወደ ምን ትቀይራላችሁ? ዩኒቱ ወደ ራድ ፐር ሰከንድ ትቀይራላችሁ። ሶ አንድ ሪቮሉሽን ስንል ወይም አንድ ፉል ሪቮሉሽን ስንል ምንድን ነው? 2 ፓይ ነው ብለን ነበር አይደለም? ልክ አንድ ፉል ሪቮሉሽን ማለትም ተሽከርክሮ በሚጠብቅ ጊዜ የሚያካልለው አንጉላር ዲስፕሌስመንት ከ2 ፓይ ጋር እኩል ነው፣ ከ2 ፓይ ራዲያን ጋር። ሶ ሌትስ ፑት ሂር 7.5 ታይምስ 10 the power of 4 ታይምስ 2 ፓይ። ሶ በራዲያን ነው። ሶ ዊ ፑት ጀስት ለመለየት ያህል ራዲያን እንለዋለን እዚህ ጋር። ራድ ሲካፈል ናው ሚኒት ወደ ምን ይቀየራል? ወደ ሰከንድ ይቀየራል። ሶ 1 ሚኒት 60 ሰከንድ ነው ማለት ነው። ስለዚህ ሁል ጊዜም ሪቮሉሽን ፐር ሚኒት ካለ ወደ ራድ ፐር ሰከንድ መቀየራችሁን እንዳትረሱ። ቢኮዝ አልቲሜትሊ የምንፈልገው ምንድነው? ሴንትሪፒታል አክሰለሬሽን ስለሆነ እሱን ለማግኘት እንዲረዳችሁ ማለት ነው። ሶ ሂር አንድ ስቴፕ ወደታች በምንሄድበት ጊዜ ሶ 7.5 ሲባዛ በ2 ሲባዛ ፓይ ስንል ያው 3.14 ጀስት አፕሮክሲሜትሊ እሱ መውሰድ ትችላላችሁ። ሲባዛ 10 the power of 4 ራድ ሲካፈል by 60 ሰከንድ ማለት ነው። ሶ አንድ ስቴፕ ሲምፕሊፋይ ብናደርገው 47.1 ሲባዛ 10 the power of 4 ራድ ሲካፈል 60 ሰከንድ ማለት ነው። ሶ ፋይናሊ 0.78 ሲባዛ 10 the power of 4 ራድ ፐር ሰከንድ ነው። ሶ አንድ ስቴፕ ሲምፕሊፋይ ብታደርጉ 7.8 with scientific notation ብታስቀምጡ 7.8 times 10 the power of 3 ራድ ፐር ሰከንድ ማለት ነው። ሶ አልቲሜትሊ በራድ ፐር ሰከንድ ለማስቀመጥ ነው። ሶ እኛ ፈልጉ የተባልነው ምንድነው? አክሰለሬሽን ወይም ሴንትሪፒታል አክሰለሬሽኑ ነው። ሶ ሴንትሪፒታል አክሰለሬሽን ምን ተብሎ ይሰጣል ብለናል? ሶ ኦሜጋ ስኩዌርድ ታይምስ አር ብለን ካልኩሌት ማድረግ እንችላለን ብለናል። ሶ የምናደርገው ምንድነው? ኦልሬዲ ጊቨን ቫልዩ ስላለ ሶ ኦሜጋ which is 7.8 times 10 the power of 3 rad per second. ይሄንን ስኩዌርድ እናደርግና the radius which is 0.075 ሜትር ኦልሬዲ የተሰጠን ቫልዩ ነው። ሶ እንደምናደርገው then 7.8 squared which is 60.84 ሶ 10 the power of 3 ስኩዌርድ አደረጋችሁት ማለት ምን ማለት ነው? ሲባዛ 10 the power of 3 times 2 6 ራድ ቴን ስኩዌርድ አይሆንም። ሶ ራድ ስንል ራዲያን ጀስት ዩኒትለስ ስለሆነ ሲምፕሊ ራድ ብለን እናስቀምጠዋለን። ቢካዝ አልቲሜትሊ የአንጉላር አክሰለሬሽን ወይም ኦሜጋ ስኩዌርድ በምታደርጉበት ጊዜ ራድ ፐር ሰከንድ ስኩዌርድ ነው የሚሆነው ማለት ነው። ሶ ዊ ፑት ሂር ሰከንድ ስኩዌርድ ሲባዛ 0.075 ሜትር ማለት ነው። ሶ አንድ ስቴፕ እንሄዳለን ወደታች። ሶ በምታበዙበት ጊዜ እዚህ ጋር ያለውን ማለት ነው ኮኤፊሽንት 0.075 ሲባዛ በ60.84 it gives you 4.56 ሲባዛ 10 the power of 6 now rad times ሜትር ነው የሚሰጣችሁ። ሶ ሜትር per second squared ሶ ፋይናሊ ሴንትሪፒታል አክሰለሬሽኑ ይህን ያህል ይሆናል ማለት ነው። ሶ ቢ ላይ የምንጠይቃቸዋል ዲተርማይን the ratio of this acceleration to the acceleration due to gravity። እንግዲህ የመሬት ላይ ያለውን ግራቪቴሽናል አክሰለሬሽን እናውቃለን አይደለም? g which is 9.8 ሜትር per second squared ማለት ነው። ሶ ሴንትሪፒታል አክሰለሬሽን a ሲካፈል g የእሱን ሬሾ ፈልጉ ነው። ሶ ሬሾን በምንሰራበት ጊዜ 4.56 ሲባዛ 10 the power of 6 ሜትር per second squared ሲካፈል 9.8 ሜትር per second squared ማለት ነው። here ሜትር per second squared በሜትር per second squared ይጠፋላቸዋል። so approximately 0.47 times 10 the power of 6 ይሰጣቸዋል። so ይህን እንደገና ብጽፉት በሳይንቲፊክ ኖቴሽን ምንድን ማለት ነው? 4.7 times 10 the power of 5 ብላችሁ ታስቀምጣላችሁ ማለት ነው። so what's the result now? ምን ማለት እንችላለን? therefore a centripetal acceleration is 4.7 times 10 the power of 5 times the gravitational acceleration በዚህን ያህል መጠን ከግራቪቴሽናል አክሰለሬሽን ይበልጣል የሚለውን ነገር አሰርት ያደርግላቸዋል ማለት ነው። ሶ እንደዚህ አይነት ፍጥነት በነገራችን ላይ ምን ተብሎ ይጠራል? አልትራ ሴንትሪፊዩግ ተብሎ ይጠራል ማለት ነው። ምን ለመግለጽ ነው? እጅግ ከፍተኛ ፍጥነት እንዳለው ለመግለጽ የምንጠቀምበት ነው ማለት ነው። ሌላው ሴንትሪፒታል አክሰለሬሽን ዊትነስ የምታደርጉበት ምንድን ነው?
ልጆች የሚጫወቱበት ሜሪ ጎ ራውንድ አለ። ሶ ዲስ ሜሪ ጎ ራውንድ ምን ዊትነስ ታደርጋላችሁ መሰላችሁ? ልጆች በሚጫወቱበት ጊዜ ማለት ነው when the radius when the diameter of the merry go round smaller በሚሆንበት ጊዜ centripetal acceleration በጣም ከፍተኛ ሲሆን ታያላችሁ እና ልጆች የዛን በሚጫወቱበት ጊዜ they feel unsafe almost stable አይሆንም ማለትም እዛ ጋር ኢኩሊብረማቸውን ጠብቀው መቆም ያስቸግራቸዋል ማለት ነው። ይሄ የሆነው ለምንድን ነው? centripetal acceleration ከዲያሜትሩ ጋር ኢንቨርስሊ ፕሮፖርሽናል ነው ወይም ከሬዲየሱ ጋር ኢንቨርስሊ ፕሮፖርሽናል ነው። ስለዚህ ከፍተኛ ዳያሜትር በሚኖርበት ጊዜ ፍጥነቱ ሲቀንስ ትመለከታላችሁ በሚጫወቱበት ጊዜ። ይሄ አንድ ሪል ላይፍ አፕሊኬሽን ነው ማለት ነው እስካሁን ዲስከስ ስላደረግነው ለሴንትሪፒታል አክሰለሬሽን። ኤክሰርሳይዝ 3.8 ከዛ ጋር የተያያዘ ምን አለ ኤክሰርሳይዝ ነው። ምን ይለናል? suppose the diameter of a merry-go-round in figure 3.20 is 4 meter። ስለዚህ ቀደም ብለን ያየነው የሜሪ-ጎ-ራውንዱ ዳያሜትሩ ማለት ነው 4 ሜትር ነው ይለናል። A, what will be the radial acceleration of the kid if she rotates one rotation every 3 seconds? ስለዚህ በየ3 ሰከንድ ሮቴት በምታደርግበት ጊዜ ማለት ነው ወይም ለ1 full circle ማለት ነው ወይም for 1 revolution 3 ሰከንድ ከፈጀች ህፃኗ አሁን የዳያሜትሩን ወስደን የሜሪጎን which is ዳያሜትሩን 4 ሜትር ማለት ነው። በሌላ አነጋገር this implies ሬዲየሱ ምንድነው ማለት ነው? ዳያሜትር ሲካፈል ለ2 ስለሆነ 4 divided by 2 4 ሜትር divided by 2 which is 2 ሜትር ነው ማለት ነው። ሌላው ምንድነው የተሰጠን እዚህ ጋር ኦሜጋ ነው ወይም አንጉላር ቬሎሲቲ ነው። አንጉላር ቬሎሲቲ ታዲያ በምን አይነት መንገድ ነው የተሰጠን? 1 revolution per every 3 second ወይም per 3 second ማለት ነው። በሌላ አነጋገር 1 divided by 3 which is approximately 0.3 ማለት ነው። revolution per second ነው። ይሄ ወደ ምን ቀይረዋለን? ወደ ራድ ፐር ሰከንድ ቀይረዋለን ማለት ነው። 1 ሪቮሉሽን ስንል ምን ማለታችን ነው? 2 ፓይ ራዲያን ጋር እኩል ነው ማለት ነው። ስለዚህ 0.3 ሲባዛ 2 ፓይ እናደርጋለን because እዚህ ጋር ሪቮሉሽኑ ወደ መቀየር ስላለብን ወደ ራዲያን መቀየር ስላለብን ማለት ነው። ሲካፈል በሰከንድ ማለት ነው። በምታበዙበት ጊዜ here 0.3 times 2 times ፓይ ስንል 3.14 ብለን ራዲያን እናስቀምጣለን per second እናስቀምጣለን here. With simple multiplication 0.3 times 2 which is 0.6 ሲባዛ 3.14 approximately 1.9 ራድ ፐር ሰከንድ ታገኛላችሁ። ናው አንጉላር ቬሎሲቲውን በራድ ፐር ሰከንድ አግኝተናል። ያ ወሳኝ ስቴፕ ነው። አሁን ፈልጉ የተባልነው ሴንትሪፒታል አክሰለሬሽን ወይም ራዲያል አክሰለሬሽን ነው። ራዲያል አክሰለሬሽን ሴንትሪፒታል አክሰለሬሽን ስንል ቀይረን መጠቀም እንችላለን ማለት ነው because ተመሳሳይ ወርድ ስለሆነ ምናለው ምንድነው ናው ሴንትሪፒታል አክሰለሬሽን ወይም ራዲያል አክሰለሬሽን ማለት ናው ኦሜጋ ስኩዌርድ ታይምስ ሬዲየስ ነው ብለናል። ኦሜጋን ኦልሬዲ ካልኩሌት አድርገናል which is 1.9 ራድ per second ይሄንን ስኩዌርድ እናደርግና ሲባዛ ሬዲየስ which is 2 ሜትር ማለት ነው። to give it a precise value 1.9 ስኩዌር ስታደርጉ 3.61 ራድ per second ስኩዌርድ። ራዲያን ስኩዌርድ አናደርገውም because ዩኒት ለስ ስለሆነ እዚህ ጋር ሆልድ የሚያደርግልን ለምንድን ነው? እዚህ ጋር የለካ ነው አንጉላር የሆነ ዲስፕሌስመንት መሆኑን ለመጠቆም ነው ማለት ነው። ሲባዛ በ2 ሜትር እናደርጋለን። አንድ ስቴፕ በምንሄድበት ጊዜ ምን ይሰጣቸዋል ማለት ነው? ይሄ it gives you 7.22 rad per second squared ይሆናል። ቢላይ ደግሞ ምን ይጠይቀናል? draw schematic circular path that shows the direction of the centripetal acceleration of circular motion by apply vector subtraction method ነው የሚለን። vector subtraction method ተጠቅመን circular path ላይ centripetal acceleration ዳይሬክሽኑን ኢንዲኬት እንድናደርግ ነው እንድናሳይ ነው። እዚህ ጋር ልክ የምታስቡት ምንድነው ናው ሮቴት የሚያደርግበት ትራክ አለ circular path ምንድነው acceleration always toward the center ነው ብለናል። ይሄ እንዴት ነው የምናውቀው? imagine like ከሆነ በጣም very small period of time ወይም ዴልታ ቲ በጣም አነስተኛ የሆነ ታይም ላይ ሜዠር ብናደርግ ቬሎሲቲው ማለት ነው ኢኒሺያል እና ፋይናል ቬሎሲቲው ዩድ ሲ ላይክ ነው ሁለቱ ቬክተር ኳንቲቲው ስለሆነ ኢኒሺያል እና ፋይናል ቬሎሲቲው እዚህ ጋር የምትመለከታላችሁ there is a change in velocity ማለት ነው። እዚህ ጋር የምትመለከቱት ኳንቲቲ አለ። let's say ይሄንን የማናውቀው ነው። let's say x እንበለው ማናውቀው። ይሄንን x እንዴት ነው የምናውቀው? ቬክተር ኳንቲቲ ነው። this vector
ኢኒሻል ቬሎሲቲ ላይ በምትደምሩበት ጊዜ ፋይናል ቬሎሲቲውን ታገኛላችሁ ማለት ነው። ሶ ከቬክተር አዲሽን ፕሪንሲፕላችን ሶ ቪ ፋይናል ማለት ኢኒሻል ቬሎሲቲ ሲደመር ኤክስ ነው ማለት ነው። ሶ ኤክስ የምንለው ኳንቲቲ ሲምፕላይስ ኤክስ የምንለው ፋይናል ቬሎሲቲ ማይነስ ኢኒሻል ቬሎሲቲ ነው። ስለዚህ ይሄ ኤክስ የተባለው ቬክተር ምንድን ነው ማለት ነው? ቼንጅ ኢን ቬሎሲቲ ነው። ሶ ዲስ ኢዝ ቼንጅ ኢን ቬሎሲቲ ናው። አሁን ይህን ቼንጅ ኢን ቬሎሲቲ ካወቅን በኋላ አክሰለሬሽን ወይም ዴፊኒሽኑ ወይም የኢንስታንቴኒየስ አክሰለሬሽን ምንድን ነበረ? the limit as delta t goes to 0 delta v divided by delta t ነው። አሁን እጅግ በጣም አነስተኛ ሰዓት ወይም አነስተኛ ሰከንድ በወሰዳችሁ ቁጥር ይሄ ቼንጅ ኢን ቬሎሲቲው ምን እየሆነ ነው ማለት ነው? እየቀነሰ ይመጣና ዳይሬክሽኑ ወዴት እየተጠጋ ይሄዳል ማለት ነው? ወደ ሴንተር ኢንዲኬት እያደረገ ይሄዳል ማለት ነው። ሶ አልቲሜትሊ የምናገኘው ምንድነው ማለት ነው? ይሄኛው የምናገኘው ቫልዩ v squared divided by r እንደሆነ ካልኩሌት አድርገናል። የዚህ ቫልዩ ኦልሬዲ አሳየቻችኋለሁ። ሶ ዳይሬክሽኑ ወዴት ነው የሚያሳዩ ማለት ነው? ዳይሬክሽኑ ወደ ሴንተር ነው የሚያሳይ የሚለውን ነገር ይነግራችኋል። ሶ ሴንትሪፒታል አክሰለሬሽን ኦልዌይስ ከምን ጋር ማለት ነው? ከቼንጅ ኢን ቬሎሲቲው ዳይሬክሽን ጋር እኩል ስለሆነ ቼንጅ ኢን ቬሎሲቲው ደግሞ ኦልዌይስ ወዴት ይጠጋል ማለት ነው? ወደ ራዲያል ዳይሬክሽኑ ወይም ወደ ሴንተሩ እየጠቆመ ይሄዳል። መቼ? ዴልታ ቲ የምንለው ወይም ቼንጅ ኢን ታይሙ በጣም እየቀነሰ በሚሄድበት ጊዜ እኛ ደግሞ የምንለከው አክሰለሬሽን ኢንስታንቴኒየስ ስለሆነ እያንዳንዱ ፖይንት ኦፍ ታይም ላይ ስለሆነ አልቲሜትሊ የምናገኘው አክሰለሬሽን ዳይሬክሽኑ ወዴት ነው ማለት ነው? ወደ ሴንተር ነው የሚለውን ነገር በዚህ ዲያግራም መመልከት ትችላላችሁ። ሶ አሁን ደግሞ ምን እናያለን መሰላችሁ? ዩኒፎርም ሰርኩላር ሞሽን ኢን ሆሪዞንታል ፕሌን። ሆሪዞንታል ፕሌን ላይ የሚካሄድ ሆሪዞንታል ሞሽን ምን ይመስላል የሚለውን እስኪ ዲስከስ እናደርግ። ሶ ሆሪዞንታል ሰርኩላር ሞሽን ኢንዲኬትስ ሰርኩላር ሞሽን አክሮስ ኤ ሆሪዞንታል ሰርፌስ. There are various day-to-day examples such as a motion of a mass attached to the end of string and made to rotate in horizontal axis. የተለያዩ በየቀን ላይፋችን ላይ የምንመለከታቸው ብዙ ሆሪዞንታል ሞሽኖች አሉ። አንደኛው ምንድነው? ማስ ላይ አታችድ የሆነ ስትሪንግ ጫፉን ይዛችሁ ማለት ነው በምታሽከረክሩበት ጊዜ ስፒን በምታደርጉበት የሚፈጠረው ምን አለ ማለት ነው? ሞሽን አለ። ሶ ምን አይነት ሞሽን ነው ያ? ሆሪዞንታል ሞሽን ነው ማለት ነው። ሶ ስለዚህ ሞሽን ነው ዲስከስ የምናደርገው። በጣም ጥሩ። ስለዚህ in this case አሁን ቀደም ብለን የተመለከትነው ላይ ምን አይታችኋል? there is a mass and ማሱ እንደምትመለከቱት ምንድነው? ሮቴት ያደርጋል አይደለም? ሶ ሮቴት በሚያደርግበት ጊዜ ስትሪንጉ ፕሮቫይድ የሚያደርገው ወይም ለኳሱ የሚሰጠው ወይም ለኦብጀክቱ ለማሱ የሚሰጠው ምንድነው? ሴንትሪፒታል ፎርስ ነው። ስለዚህ ሴንትሪፒታል ፎርስ ፕሮቫይድ የሚያደርገው ከሆነ ያ ሴንትሪፒታል ፎርሱ ከምን ጋር እኩል ነው? ከቴንሽኑ ጋር እኩል ነው። ወይም ስትሪንጉ ላይ ከሚፈጠረው ቴንሽን ፎርስ ጋር እኩል ነው። ሶ ይሄንን ኢኩቫለንስ ወስደን ምን ማለት እንችላለን? ቴንሽኑ ማለትም የገመዱ ቴንሽን ከማሱ እንዲሁም ደግሞ ሮቴት ከሚያደርግበት ኮንስታንት ስፒድ እንዲሁም ደግሞ ከሬዲየስ ኦፍ ሞሽን ማለትም ሬዲየስ ኦፍ ሰርክል ፎርም የሚያደርገው ሰርክል ሬዲየሱ ጋር በምታገናኙበት ጊዜ ቴንሽን ስንል ማስ ኦፍ ኦብጀክት ታይምስ ስፒድ ስኩዌር ዲቫይድድ ባይ ሬዲየስ ማለት ነው። ሶ ይሄንን የወሰድነው ከየት ነው? ሴንትሪፒታል ፎርስ ከቴንሽን ጋር እኩል ነው ከሚለው ጽንሰ ሀሳብ ነው። ሶ ሴንትሪፒታል ፎርስ ደግሞ ማስ ታይምስ ሴንትሪፒታል አክሰለሬሽን which is speed square divided by r ተብሎ ይሰጣል። ሶ ኤግዛምፕል 3.13 ተያያዥ የሆነ ጥያቄ እናገኛለን። እዚህ ጋር ምንድነው ኤግዛምፕሉ ላይ እንደ ምሳሌ የምንወስደው a string can withstand a tension of 25 Newton. What is the greatest speed at which a body of mass 1 kilogram can be whirled in horizontal circle using a string of length 1 meter. So በምሳሌው መሰረት እንግዲህ ምንድነው አንድ ኦብጀክት 1 ኪሎ ግራም የሚያህል ማስ ያለው ማሱ 1 ኪሎ ግራም የሆነ ቴንሽን ፎርሱ ደግሞ ማለትም ስትሪንጉ ማሱ ላይ አክት የሚያደርግበት ፎርስ ማለትም ማክሲመም ዊዝስታንድ ፎርሱ ማለትም ኦብጀክቱ ከሰርክሉ ለቆ እንዳይሄድ ማክሲመም ማለት ነው ሊይዘው የሚችልበት መጠን ወይም ቴንሽን ፎርስ ምን ያህል ነው? 25 ኒውተን ነው። So T given now which is 25 Newton. So በተጨማሪ ደግሞ ሮቴት የሚያደርግበት ጊዜ ኦብጀክቱ የሚፈጥረው ሰርክል ሬዲየስ r ምን ያህል ነው? እንደምታዩት 1 ሜትር ነው ማለት ነው። So from this given information what would be the maximum or the greatest speed at which a body of 1 kilogram can be whirled ነው የሚላል። ስለዚህ ይሄኛው 1 ኪሎ ግራም የሚያህል ኦብጀክቱ ከፍተኛ አኳየር ሊያደርገው የሚችለው ስፒድ ምን ያህል ነው ነው። ሶ ካልኩሌት የምናደርገው ስፒዱን ነው። ሶ ወደ ሶሉሽናችን ስንሄድ ከየትኛው ኤክስፕሬሽን እንነሳለን? ቴንሽን ማለት ማስ ታይምስ ስፒድ ስኩዌር ዲቫይድድ ባይ ሬዲየስ ኦፍ ዘ ሰርክል ብለን ዲፋይን አድርገናል ፕሪቪየስሊ። ሶ ከዚህ ምን ታያላችሁ ማለት ነው? ሪአሬንጅ ብናደርግ ቴንሽን ታይምስ ሬዲየስ ማለት ማስ ታይምስ ስፒድ ስኩዌርድ ነው።
ሌላ ምን ማለት ነው? here both side በማስ ብታካፍሉት ስፒድ ስኩዌርድ ማለት ቴንሽን ታይምስ ሬዲየስ ዲቫይድድ ባይ ማስ ማለት ነው። ሶ ስኩዌር ሩት ቦት ሳይድ በምታስገቡበት ጊዜ ምን ታገኛላችሁ? this implies ስፒድ ማለት under the radical of ቴንሽን ታይምስ ሬዲየስ ሲካፈል ማስ ማለት ነው። ሶ ይህን ኤክስፕሬሽን ወስደን ነው ማለት ሶልቭ የምናደርገው ማክሲመም ስፒዱ ማለት ነው። ሶ here the maximum speed v would be so under the radical of tension already ተሰጥቶናል previously which is 25 ኒውተን so ኒውተን ማለት ኪሎግራም ሜትር ፐር ሰከንድ ስኩዌርድ እንደሆነ ታውቃላችሁ። so ሲባዛ በሬዲየሱ which is 1 meter divided by 1 kilogram ማለትም የኦብጀክቱ ማስ ማለት ነው። so ኪሎግራም በኪሎግራም ይጠፋላችኋል። so it gives you under the radical of 25 meter squared per second squared ይህን ደግሞ በቀላል ከስኩዌር ሩት በምታወጡበት ጊዜ ምንድነው 5 ሜትር ፐር ሰከንድ ይሆናል ማለት ነው። ስለዚህ ከፍተኛ ሊኖረው የሚችለው ስፒድ ኦብጀክቱ ምን ያህል ነው ማለት ነው? 5 ሜትር ፐር ሰከንድ ነው። ግን ቴንሽኑ ለምሳሌ ከዛ በላይ መሆን ስለማይችል ምንድነው ማለት ነው? ስፒዱ ለምሳሌ ብትጨምሩት ከዚህ በላይ ስትሪንግ ዊሰብ ማለት ይበጠሳል። ሶ ማክሲመም ዊዝስታንድ ፎርሱ በተሰጠን ዊዝስታንድ ፎር ቴንሽን የምናገኘው ስፒድ 5 ሜትር ፐር ሰከንድ ነው። ሌላው ሪል ላይፍ ላይ ምን ያጋጥማችኋል መሰላችሁ? የሆነ ለምሳሌ መንገድ ላይ እየተጓዛችሁ መኪናው የሚታጠፍበት ሮድ አለ ወይም የሆነ ሰርክላር የሆነ ወይም ሊሆን ይችላል የታጠፈ ሊሆን ይችላል መንገዱ ምን ታያላችሁ ማለት ነው? ምልክ መኪናው በሚታጠፍበት ጊዜ መኪናውን ከሮዱ አልፎ ማለት ነው ሌላ አደጋ እንዳይደርስበት ወይም ሮዱን አልፎ እንዳይሄድ ኪፕ የሚያደርገው የሚጠብቀው ምንድነው? there is a frictional force so በዚህ ጊዜ ሴንትሪፒታል ፎርሱ ማለትም ከሆነ ሴንተር አይዲያል ሴንተር ምን ይኖረዋል ማለት ነው? ሬዲየስ ይኖረዋል መኪናው ማለት ነው ሰርቴን አር ማለት ነው። ሶ አሁን መኪናው ሬዲየሱን አልፎ ወይም ደግሞ ከሮዱ ወጥቶ አደጋ እንዳይደርስበት ኪፕ የሚያደርገው ምን አለ ማለት ነው? ሴንትሪፒታል ፎርስ አለ ወደ ሴንተር የሚይዘው ማለት ነው። ሶ አሽከርካሪው በሚያሽከረክርበት ጊዜ ያንን ጠብቆ ነው የሚያሽከረክረው ማለት ነው። ሶ ፍሪክሽናል ፎርሱ ምንድነው ፕሮቫይድ የሚያደርገው? ሴንትሪፒታል ፎርስ ነው ፕሮቫይድ የሚያደርገው። ሶ ዋናው ቁልፍ ነገር ምንድነው? A centripetal force during this motion is provided by the frictional force ወይም force of friction ማለት ነው። ሶ ቀደም ብለን ስትሪንጉ ላይ ቴንሽኑ ምንድነው ፕሮቫይድ የሚያደርገው? ሴንትሪፒታል ፎርስ ነው ፕሮቫይድ የሚያደርግ ብለናል። በዚህ ኬዝ ደግሞ ፍሪክሽናል ፎርሱ ሴንትሪፒታል ፎርስ ፕሮቫይድ ያደርጋል። አሁን ጥያቄው ምንድነው? እዚህ ጋር እንዴት ነው ፍሪክሽናል ፎርሱን ሶልቭ የምናደርገው እንዲሁም ደግሞ ከስፒዱ ጋር እንዴት ነው የምናገናኘው የሚለውን ነገር ዲስከስ እናደርግ። ሶ አሁን ምንድነው የምናደርገው? እንደምታውቁት ፍሪክሽናል ፎርስ ስንል የአንድ ኦብጀክት ምን ማለት ነው? the normal force times coefficient of friction አድርገን ነው የምናስቀምጠው። ይህን እንደ አንድ ኢኩዌሽን ያዙት። ሌላው ደግሞ ሴንትሪፒታል ፎርስ ወይም ፎርስ ኦፍ ሴንትሪፒታል የምንለው ማስ ኦፍ the object times the speed squared divided by r ናው r ብለን የምንወስደው ምንድነው? ፍሮም አይዲያል ሴንተር ከሆነ ርቀት ላይ ከመንገዱ ራቅ ብሎ ካለ ለመንገዱ ከርቭ እንዲሰራ የሚያደርገው ማለት ነው። ወይም የመንገዱ የከርቭ ምንድነው? አይዲያል ሬዲየስ ነው አር ብለን የምንጠራው ማለት ነው። ሶ እያንዳንዱ መንገድ የሚታጠፍ መንገድ ካያችሁ ማለት ነው እጥፋቱ የራሱ ምን አለው? ሬዲየስ አለው ማለት ነው። ሶ ይሄንን እንደ ሁለተኛ ኢኩዌሽን ትይዙታላችሁ። ሶ ምናል መኪናው የምትመለከቱት መኪና ከርቭድ የሆነ ሮድ ላይ በሚደርስበት ጊዜ የታጠፈ መንገድ ላይ ማለት ነው ምንድነው ከመኪና መንገዱ ወይም ከሚሽከረክርበት ትራክ እንዳይወጣ ኪፕ የሚያደርገው ፍሪክሽናል ፎርስ ነው። ስለዚህ ምን ይፈጠራል ማለት ነው? የዛኔ የተወሰነ ከርቡ ላይ ምን አይነት ሞሽን ይፈጠራል? ሰርኩላር ሞሽን ይፈጠራል ማለት ነው። ሶ በዛ ጊዜ ሴንትሪፒታል ፎርሱ ከፍሪክሽናል ፎርሱ ጋር እኩል ይሆናል። ሶ በዛ ኬስ አሁን ምንድነው የምናደርገው? ሶልቭ እናደርጋለን። ሶ ፎርስ ኦፍ ሴንትሪፒታል ማለት ማስ ታይምስ ስፒድ ስኩዌር ዲቫይድድ ባይ the radius ነው which is equivalent to coefficient of friction times ኖርማል ፎርስ ማለት ነው። ስለዚህ አንድ ስቴፕ ለምሳሌ በምትሄዱበት ጊዜ ኖርማል ፎርስ የምንለው ነገር ምን ማለት ነው? ማስ ኦፍ the object times gravitational acceleration ነው ወይም ዌይት የምንለው። so mass times speed square divided by radius ማለት now coefficient of friction between the rod and the tire በመኪና መንገዱና በጎማው መካከል ያለ coefficient of friction ነው ሚው የምንለው። so times mass times gravitational acceleration so እዚህ ጋር ማስ በማስ ይጠፋል። so ስፒዱ ምን ይሆናል ማለት ነው? ስፒድ ስኩዌርድ ማለት radius mu times gravitational acceleration times the radius so both side square root በምታስገቡበት ጊዜ ምን ይሰጣችኋል?
Now finally you'd get that the speed of the car ወይም the maximum speed of the car ማለት ነው ምን ማለት ነው here would be under the radical of coefficient of friction times gravitational acceleration times radius. So this would be የመኪናው ሊሄድበት የሚችለው ምንድነው ማለት ነው ስፒድ ነው ማለት ነው። ስለዚህ ይሄንን መሰረት ተደርጎ ነው ለምሳሌ መንገዶች የሚሰሩት። ለምሳሌ ሬዲየሱ ዲፋይን የሚደረገው መኪኖች አቺቭ የሚያደርጉትን ስፒድ መሰረት አድርገን then coefficient of friction ወስደን እንዲሁም ደግሞ ከግራቪቴሽናል አክሰለሬሽን ተነስተን መንገዶች ዲዛይን ይደረጋሉ። ስለዚህ ይሄ አንድ ሪል ላይፍ አፕሊኬሽን ነው ወይም ሪል ላይፍ አፕሊኬሽኑ ለምን ይጠቅመናል ማለት ነው ዩኒፎርም ሰርኩላር ሞሽኑን ዲስከስ የምናደርግበት ነው ማለት ነው። So activity 3.11 it is a common experience to see cars skidding out of a roundabout and collide with anything in the nearby the road. ስለዚህ አሁን ከመኪና መንገድ አንድ መኪና አልፎ ማለት ነው ከሚታጠፍበት መንገድ ወይም ከራውንዱ ማለት ነው ምን ሊያጋጥመው ይችላል ሊገለበጥ ይችላል ወይም ስኪድ አውት ሊያደርግ ይችላል። ሶ ከዛም ጋር ምን ሊከሰት ይችላል ካገኘው ኦብጀክት ጋር ሊጋጭ ይችላል ማለት ነው። So discussing group about the cause of such accident and suggest the remedy. Present your group's opinion to the class and make class level discussion. ስለዚህ በክላሳችሁ እንድትሰሩት የተሰጣችሁ አክቲቪቲ ነው። ግን እስኪ ዲስከስ እናድርገው። ለምንድን ነው የሚገለበጠው ራውንድ ላይ ወይም ለምሳሌ መታጠፊያ መንገዶች ላይ ብዙ መኪና አደጋ ትመለከታላችሁ። የመኪና አደጋው ምክንያት ምንድን ነው? ሬሜዲዩስ ለዚህ እንደ መፍትሄ የምንጠቀመው ነገር ምንድን ነው የሚለው ነገር እስኪ አብረን እናውራ። ሶ እንደምትመለከቱት የሆነ ራውንድ ላይ ማለት ነው እንደዚህ አይነት አደጋ ተፈጥሮ ታያላችሁ ማለት ነው። ማለትም ልክ መታጠፊያ መንገዶች ላይ መኪኖች ተገልብጦ ታያላችሁ። ሶ the cause ወይም የኢንሲደንቱ ኦከር ሊያደርግበት የሚችልበት አንደኛው ምክንያት ምንድን ነው? ኤክሰሲቭ ስፒድ when entering a roundabout። አንደኛው በጣም ከፍተኛ የሆነ ፍጥነት ላይ ያሽከረክራችሁ ከሆነ ስኪድ አውት ታደርጋላችሁ ከእጥፋቱ ማለትም ከከርቡ አልፋችሁ ከመኪና መንገዱ ልትገለበጡ ትችላላችሁ። ሌላው ደግሞ slippery roads from adverse weathers። ለምሳሌ መንገዱ ስሊፐሪ ከሆነ የሚያዳልጥ ከሆነ ምን ሊፈጠር ይችላል? ቀደም ብለን ያየነው አደጋ ልትመለከቱ ትችላላችሁ። ሌላው ድራይቨር ዲስትራክሽን ኦር ሚስጀጅመንት ነው። አሽከርካሪዎች ለምሳሌ ዲስትራክት ከሆኑ ቀልባቸው ወደ ሌላ ከሄደ ረስተውት፣ እንዲሁም ደግሞ ሚስጀጅመንት ለምሳሌ መንገዱ ከርቭ መሆኑን ከረሱት ምን ሊፈጠር ይችላል ማለት ነው። ስትሬት መስሏቸው ከሄዱ የሚፈጠረው ነገር ምንድነው? መኪናው ስኪድ አውት ያደርጋል ማለትም ከሮዱ ወጥቶ አደጋ ሊያስከትል ይችላል። ሶ እንደ ሬሜዲ የምንወስደው ሰጀስትድ ሬሜዲስ ምንድናቸው? አንደኛው ቤተር ሳይኔጅ ፎር አፕሮቺንግ ራውንዳባውት። ራውንዳባውት ላይ ማለትም የመታጠፊያ መንገዶች ላይ ሳይን ያስፈልጋል። ትክክለኛ ሳይኖቹን የሚለዩ ሳይኖች ያስፈልጉናል ማለት ነው። ሌላው ምንድነው? we have to reduce the speed limit። የስፒዱን መጠን መቀነስ አለብን። ስለዚህ ስፒዱን ቀነስ ነው ማለት የሚፈጠረውን አደጋ መቀነስ እንችላለን ማለት ነው። ሶ ሌላው ደግሞ ምንድነው? ኢምፕሩቭድ ሮድ ግሪፕ። ሶ ኢምፕሩቭድ ሮድ ግሪፕ ስንል ሮድ ግሪፖች ምንድናቸው? የመኪናውን ጎማ ቆንጥጦ እንዲይዝ የሚያደርግልን ሰርፌስ ነው ማለት ነው። ሶ እንደዚህ አይነት ሰርፌሶችን እንደዚህ አይነት አካባቢ ላይ ማለትም ራውንድ አባውት ላይ ወይም መታጠፊያ መንገዶች ላይ ኮንስትራክት በማድረግ ምን ማድረግ ይቻላል? መኪናው ላይ የሚደርሰውን አደጋ መቀነስ ይቻላል። ቢኮዝ ጎማውን ሞር አንቆ የሚይዝ ማለትም ቆንጥጦ የሚይዝ መንገድ አለ ማለት ሶ ስኪድ አውት እንዳያደርግ ይረዳዋል። ሌላው ምንድነው? ድራይቨር ኤዱኬሽን ኦር ስፒድ አጀስትመንት። ሶ አሽከርካሪዎች ኤዱኬት ቢሆኑ ጥሩ ነው ቢማሩ። ሶ እንዲህ ደግሞ ስፒዳቸውን አጀስት እንዲያደርጉ ማለት ነው። ሶ ይሄን ማድረግ ከቻል ማለት ነው ምን ማድረግ እንችላለን? ቀደም ብሎ ያያችሁትን አደጋ መቀነስ እንችላለን። አብዛኛውን አደጋ በምትመለከቱበት ጊዜ ለምሳሌ ራውንድ አባውት ላይ ምንድነው ማለት ነው እነዚህ ቅድም ከተወያየናቸው የሚወጡ አይደለም አብዛኛው። ሶ እንደዚህ አይነት ሜዠሮችን በመውሰድ መቀነስ እንችላለን። So example 3.14 find the maximum speed of a car with which it can be safely driven along a curve of radius 40 meter and the coefficient of friction between the tires and the rod is 0.7. Take g equals 10 meter per second squared. So ምንድነው እንግዲህ ራውንድ አባውት ላይ አንድ መኪና በሚሽከረከርበት ጊዜ ማለት ነው ሶ 40 ሜትር ነው የከርቭ ማለት ነው። ሶ 40 ሜትር የሚያህል ሬዲየስ ያለው ከርቭ ላይ በምትሽከረከሩበት ጊዜ በጊቨን የሮድ እና በመኪናው ጎማ መካከል ያለው ኮኤፊሺየንት ኦፍ ፍሪክሽን 0.7 አድርጋችሁ ወስዳችሁ ማክሲመም ስፒድ ማለትም መኪናው ሊኖረው የሚችለው ማክሲመም ስፒድ ስንት ነው? ከዛ ውጭ ከሆነ መኪናው ምን ይሆናል? አደጋ ስለሚደርስበት ማለት ነው። ሶ ይሄንን ካልኩሌት እንዴት እንደምናደርግ previously አሳይቻችኋለሁ። ሶ given information እዚህ ጋር ምንድነው? the radius of the circle 40 meter, the coefficient of friction 0.7,
gravitational acceleration 10 meter per second squared. now maximum speed ወይም v maxን ፈልጉ ነው የተባልነው። ሶ ወደ ኋላ ሄዳችሁ ማየት ትችላላችሁ እንዴት ሶልቭ እንዳደረግ ነው። v max ማለት under the radical of ብለናል mu times g times the radius of the circle. so ቀጥታ ማስገባት ነው to be under the radical of coefficient of friction ስንል 0.7 ሲባዛ በ10 meter per second squared ሲባዛ now radius which is 40 meter ማለት ነው። so totally it gives you which is 7 0.7 times 10 7 times 4 ምን ይሰጣችኋል 28 ማለት ነው። so under the radical of 280 ማለት ነው meter squared per second squared. now meter square per second squared ከስኩዌር ሩት ይወጣላችኋል። so square root of 280 approximately 16.7 ታገኛላችሁ ማለት ነው። so 16.7 ሜትር ፐር ሰከንድ ነው። ስለዚህ ከዚህ ስፒድ መብለጥ የለባችሁ ማለት ነው። ልክ ራውንድ አባውት ላይ በመደርሱበት ጊዜ 40 ሜትር ሬዲየስ ያለው ከርቭ ማለት ነው የሚኖራችሁ ከፍተኛ ስፒድ ምንድነው 16.7 ሜትር ፐር ሰከንድ ነው። ከዚህ ውጭ ቢሆን ምን ይፈጠራል? ስኪድ አውት ታደርጋላችሁ፣ ከመንገዱ ትወጡና አደጋ ሊደርስባችሁ ይችላል። ሌላው ሪል ላይፍ አፕሊኬሽን የምታገኙት ደግሞ ምንድነው the conical pendulum. so the conical pendulum ምን ይመስላል መሰላችሁ? so የሆነ ፓርቲክል ማስ አለ m ማለት ነው ማስ ያለው so it's tied to a string of length l and whirled around in a horizontal circle of radius r. ስለዚህ የሆነ horizontal circle ላይ whirl በሚያደርግበት ጊዜ በሚሽከረከርበት ጊዜ ከሆነ ሲሊንግ ላይ ወይም ጣራ ላይ የታሰረ ማለት ነው። so ሌንግዙ l የሚያል የሆነ የስትሪንጉ ሌንግዝ l ነው። so በሚሽከረከርበት ጊዜ በሆሪዞንታል ሰርክል የሚፈጠረው ሞሽን ምንድነው ኮኒካል ፔንዱለም የሚል ስያሜ አሰጥቶታል ማለት ነው። so if the circular speed of the particle is constant እዚህ ጋር የምትመለከቱት circular motion ስፒዱ ኮንስታንት ከሆነ the string turns at a constant angle theta to the vertical. so ለቨርቲካሉ የሚፈጥረው አንግል ቴታ ምንድነው የሚሆነው ማለት ነው ኮንስታንት ነው የሚሆነው ማለት ነው። ስፒዱ የሚቀየር ከሆነ ግን ቴታ ይቀየራል ማለት ነው። this is called conical pendulum. ስለዚህ እንዲህ አይነት ሞሽን በሚፈጠርበት ጊዜ ይሄ አይነት ሞሽን ምን ይባላል ኮኒካል ፔንዱለም እንለዋለን ይሄን አይነት አሬንጅመንት። ጥሩ። ስለዚህ ኮኒካል ፔንዱለም ጀነራሊ ይሄን ይመስላል። አሁን ዲስከስ የምናደርገው ምንድነው ፎርሶችን ዲስከስ እናድርግ። ማሱ ላይ አክት የሚሆኑ ፎርሶች አሉ። አንደኛው ምንድነው ቴንሽን ነው። ሌላው ደግሞ ወደ ታች ግራቪቴሽናል አክሰለሬሽን ወይም ዌይት ይኖረዋል ማስ ስላለው ማለት ነው። ሶ በዚህ መሰረት አሁን ምን ታያላችሁ ማለት ነው። አሁን ዲስከስ የምናደርገው ሂር ሁለት ኮምፖነንቶች አሉ። አንደኛው ምንድነው ቨርቲካል ኮምፖነንት አለ፣ ሌላኛው ደግሞ ዳውንዋርድ ኮምፖነንት አለ። ዳውንዋርድ ኮምፖነንቱ ኤምጂ ነው። አፕዋርድ ኮምፖነንት የምንለው ደግሞ ከቴታ ጋር ቴንሽኑ አሎንግ ዘ ስትሪንግ ነው። እንደምታውቁት ስትሪንጉ ላይ የሚፈጠር የውጥረት ፎርስ ነው። ሶ ቴንሽኑ and t times cosine of theta የምንለው እዚህ ጋር የምትመለከቱት ኮምፖነንት ማለት ነው ቨርቲካል ኮምፖነንት ቴንሽኑ ማሱ ላይ አክት የሚያደርገው ቨርቲካል ኮምፖነንት ኦፍ ፎርስ ነው። ሌላው ሆሪዞንታል ኮምፖነንት ኦፍ ፎርስ ምንድነው ቴንሽኑ ኳሱ ላይ ወደ ሆሪዞንታል ማለትም እንደምትመለከቱት ኢንክላይን ያደረገ ስለሆነ ወደ ሆሪዞንታል አክት የሚያደርገው ፎርስ አለ። ያ ደግሞ ቲ ሳይን ቴታ እንለዋለን። ስለዚህ ሴንትሪፒታል ፎርስ ማለትም ወይም ኦብጀክቱ እንዲሽከረከር የሚያደርገው ፎርስ የትኛው ነው? ቲ ሳይን ቴታ ነው። ሶ ሴንትሪፒታል ፎርስ ጀነሬት የሚያደርግልን ቲ ሳይን ቴታ ነው። ሶ ቲ ሳይን ቴታ ከሴንትሪፒታል ፎርስ ጋር እኩል ነው ብለን ዲፋይን እናደርጋለን። ይህ ደግሞ ማለት ነው ማሱ ሲባዛ ስፒድ ስኩዌርድ የሚሽከረከርበት የፔንዱለሙ ስፒድ ስኩዌርድ ዲቫይድድ ባይ ሬዲየስ ፍሮም ሴንተር። ስለዚህ ይሄንን ኤክስፕሬሽን አገኘን፣ ልንረሳው አይገባም። ሌላው ታዲያ ምን ታያላችሁ ማለት ነው ዌይቱ ወይም ኤም ታይምስ ጂ ባላንስ የሚያደርገው ምን አለ ማለት ነው ፎርስ አለ። ሶ ፔንዱለሙ ኮንስታንት የሆነ አንግል እንዲኖረው ቴታ እንዲኖረው ማለት ነው ኦልዌይስ ምንድነው ማለት ነው ዌይቱ ወይም ኤምጂ በቲ ኮስ ቴታ ባላንስድ መሆን አለበት። ስለዚህ ቲ ታይምስ ኮሳይን ኦፍ ቴታ ከኤምጂ ጋር እኩል ነው ማለት ነው። ሶ ፕሪቪየስሊ ምን ብለናል? ቲ ታይምስ ሳይን ኦፍ ቴታ ማለት ቪ ኤም ታይምስ ቪ ስኩዌር ዲቫይድድ ባይ አር ነው ብለናል። ሶ አሁን ደግሞ ምን አገኘን? ቲ ታይምስ ኮሳይን ኦፍ ቴታ ማለት ኤም ታይምስ ጂ ነው ብለናል። ሶ አሁን ታያላችሁ ማለት ነው ዲቫይድ በምታደርጉበት ጊዜ ማለት ነው የአንደኛውን ኢኩዌሽን ቀደም ብሎ ያገኘነውን ኢኩዌሽን አሁን በዚህ ጋር ባገኘነው ኢኩዌሽን በምናካፍልበት ጊዜ ሌፍት ሃንድ ሳይድ ያለውን በሌፍት ሃንድ ሳይድ እናካፍለዋለን። ሶ ይሄ ማለት ነው ቲ ሳይን ኦፍ ቴታ ሲካፈል ቲ ኮሳይን ኦፍ ቴታ ማለት ነው ኢዝ ኢኩቫለንት ቱ ኤም ታይምስ ቪ ስኩዌር ዲቫይድድ ባይ አር ሲካፈል
n times g ማለት ነው። ሶ ቴንሽን እዚህ ጋር ይጠፋላችኋል፣ ማስ ይጠፋላችኋል። የሚቀራችሁ ምንድነው ኤክስፕሬሽኑ። ሶ የምታገኙት ኤክስፕሬሽን here sin theta divided by cosine of theta ማለት v squared divided by r divided by g ነው። ሶ አንድ ጊዜ ሪአሬንጅ በምታደርጉበት ጊዜ sin of theta ስንል ምን ማለታችን ነው? sin of theta ስንል tan of theta ማለት ነው አይደለም? ሶ አሁን ምን ይሆናል ማለት ነው? the speed squared divided by r divided by g ማለት r times g ማለት ነው። then እዚህ ጋር እንደምታዩት ካካፈልን በኋላ ማለት ነው። ስለዚህ የኮኒካል ፔንዱለሙ tan of theta እዚህ ጋር የምትመለከቱት angle of theta equals the speed squared divided by the radius times gravitational acceleration አድርገን ይህንን ፎርሙላ ለብዙ አይነት ነገር መጠቀም እንችላለን ማለት ነው። ሌላው motion of a car round a banked road banked road የምንለው ምንድነው? የሆነ ተርን የሆኑ ወይም የሚታጠፉ ሮዶች ላይ ምንድን ታያላችሁ ማለት ነው? የሆነ አንግል ኢንክላይንድ የሆኑ ማለት ነው። ቀደም ብለን ያየነው ምንድን ነበረ? ተርን የሚያደርግ ወይም የሚታጠፍ ራውንድ አባውት ነው። ግን ይሄ ራውንድ አባውት ምን አይነት ነው? ባንክድ የሆነ አንግል በሆነ አንግል ቴታ ኢንክላይንድ የሆነ ተርን ማለት ነው። ሶ እንዲህ አይነት መንገድ ኢማጂን አድርጉ። ሶ መኪናው በሚሽከረከርበት ጊዜ ማለት ነው ሶ ስሊፕ ሳያደርግ ማለት ነው ሆሪዞንታሊ ስላይድ ሳያደርግ እንዲቀሳቀስ ጎማዎቹ ላይ አክት የሚሆነው ፎርስ ኖርማል ፎርስ ነው ብለን አስዩም እናደርግና ዴን ሶልቭ የምናደርገው ምን አለ ኳንቲቲዎች አሉ ማለት ነው። ሶ ምንድነው ለምሳሌ በምን ያህል ስፒድ መሄድ አለበት ፎር ሰች አንግል ቴታ ባንክድ የሆነ ሮድ ላይ እንዲሁም ደግሞ ሬዲየስ ይኖረዋል። አዝ ኦልዌይስ መንገዱ ከሆነ አይዲያል ሴንተር ምን ይኖራል ማለት ነው ሬዲየስ አር የሚባል ሬዲየስ ይኖረዋል። ሶ በዛ ሬዲየስ ውስጥ ያለ ባንክድ የሆነ ሮድ ላይ ምን ያህል ስፒድ ሊኖረው ይገባል መኪናው ከአይዲያል ሴንተሩ በምን ያህል ስፒድ ሊቀሳቀስ ይገባል የሚለውን ነገር ከዚህ ካልኩሌት እናደርጋለን። እንዲሁም ደግሞ በተጨማሪ ፎር ጊቨን ቬሎሲቲ ማለት ነው ፎር ጊቨን ስፒድ አንግል ቴታ ምን ሊሆን ይገባል መንገዱ የሚለውንም ነገር አያይዘን መነጋገር እንችላለን። ሶ ፎርስ ዲያግራም ላይ በምናስቀምጥበት ጊዜ ባንክድ ሮዱ ይሄን ይመስላል። ሶ አክት የሚሆነው ፎርስ ጎማዎች ላይ ኖርማል ፎርሱ ነው። ሶ ኖርማል ፎርስ ነው እንደምታዩት እዚህ ጋር ቴታ ከቨርቲካል አክሲስ ጋር ከሚፈጥረው አንግል ጋር ተመሳሳይ ነው ማለት ነው። ሶ ሂር ምን ማለት እንችላለን እንደ ኖርማል ፎርስ ኤንድ ኮዛይን ኦፍ ቴታ which is እንደምትመለከቱት ይሄ ቨርቲካል ኮምፖነንት ነው። ሆሪዞንታል ኮምፖነንት ደግሞ ኤን ሳይን ኦፍ ቴታ ነው። ሶ እንግዲህ አስዩም የምናደርገው የሆነ አይዲያል ሴንተር ላይ ከሮዱ አይዲያል ሴንተር ላይ የሆነ ርቀት ላይ ያለ ብለን ነው አስዩም የምናደርገው ማለት ነው። ሶ ይሄ ከተፈጠረ ምን እናያለን ማለት ሶ ምን ማለት እንችላለን? ቀደም ብዬ እንደነገርኳችሁ ኦብጀክቱ እዚህ ጋር መኪናው ስላይድ ሳያደርግ ስሊፕ ሳያደርግ ማለት ነው እዚያው ያለበት ፖይንት ላይ ሆኖ እንዲሽከረከር መኪናው እንዲንቀሳቀስ ሶ አይዲያሊ እዚህ ጋር ሴንትሪፒታል ፎርሱ ከኤን ታይምስ ሳይን ቴታ ጋር ምን መሆን አለበት? እኩል መሆን አለበት ማለት ነው። ሶ ይሄንን ከዚህ ኤክስፕሬሽን ሴንትሪፒታል ፎርስ ስንል ደግሞ ምን ብለናል? ሴንትሪፒታል ፎርስ ኦፍ ዘ ካር ማለት ማስ ታይምስ ስፒድ ስኩዌር ዲቫይድድ ባይ አር ነው። ሶ ዲስ ኢዝ ኢኩቫለንት ቱ ኤን ታይምስ ሳይን ኦፍ ቴታ ማለት ነው። ሌላው ደግሞ ምን ታያላችሁ? ቨርቲካል ኮምፖነንቱ ኢኩሊብሪየም ላይ ነው ስለሆነ ኦብጀክት ወይም መኪናው ኤን ኮዛይን ኦፍ ቴታ ከኤምጂ ጋር ባላንስድ ይሆናል ማለት ነው። ሶ ይሄንን እንደ አንድ ኢኩዌሽን ያዘው። ሶ ሌላው ምን አለን? ሶ ኤምጂ ኢዝ ኢኩቫለንት ቱ ኤን ኮዛይን ኦፍ ቴታ ማለት ነው። ሶ the same thing previously እንዳገኘ ነው እዚህ ጋር ሁለተኛው ኢኩዌሽን አገኘን። ኢኩዌሽን 1ን በኢኩዌሽን 2 ታካፍላላችሁ። ሶ በዚህ ጊዜ ምን ይሆናል ማለት ነው m times v squared divided by r divided by m times g is equivalent to n sine of theta divided by n cosine of theta ታደርጋላችሁ። so n በn ይጠፋላችኋል፣ ማስ በማስ ይጠፋላችኋል። so this implies tan of theta ማለት so speed squared divided by g times r ማለት ነው። so here ከዚህ ምን መነሳት ትችላላችሁ? አሁን ቴታን ማግኘት ትችላላችሁ። so ቴታ ምን ይሆናል ማለት ነው? tan inverse of v squared divided by r times g። ስለዚህ መኪናው በሆነ ስፒድ በሚንቀሳቀስበት ጊዜ እንዲሁም ደግሞ የባንክድ ሮዱ ከሆነ አይዲያል ሴንተር ያለው ሬዲየስ r ቢሆን እንዲሁም ደግሞ ግራቪቴሽናል አክሰለሬሽን ተሰጥቷችሁ የባንክድ ሮዱ አንግል ምን ያህል መሆን አለበት፣ በምን ያህል መንገድ ኢንክላይን መሆን አለበት የሚለው ነገር ዲተርማይን ማድረግ ይቻላል። ስለዚህ ኢንጂነሮች መንገድ ኮንስትራክት በሚያደርጉበት ጊዜ ይህንን የምትመለከቱትን ፎርሙላ ይጠቀማሉ። ኤክሰርሳይዝ 0.9 ተያያዥ የሆነ ጥያቄ እናገኛለን። ምን ይጠይቀናል መሰላችሁ? ካልኩሌት the maximum speed with which a car can be driven safely along a curved road of a radius of 30 meter and banked at an angle of 30 degree with the horizontal። ስለዚህ ከሆሪዞንታል አንጻር ባንክድ የሆነ ሮድ አለ።
so the angle theta which is 30 degree ተሰጥቶናል so ጥያቄው ምንድነው ማክሲመም ስፒዱ ማለትም መኪናው ሊኖረው የሚገባው ማክሲመም ስፒድ ምን ያህል ይሆናል ነው so እኛ የምንፈልገው ምንድነው here the values of v ነው ማለት ነው so everything ተሰጥቶናል gravitational acceleration 9.8 meters per second squared አድርገን ሰራ እንዲሁም ደግሞ the radius of the road ምን ያህል ነው 30 ሜትር ማለት ነው so ወደ ሶሉሽናችን ስንሄድ ምን ብለን ነበር ሶሉሽናችንን ስንሰራ tan of theta ማለት for backed road ማለት speed squared divided by radius times gravitational acceleration ብለን ዲፋይን አድርገን አቀደም ብለን so ከዚህ ነው የምንነሳው ማለት ነው so this implies አሁን everything ተሰጥቶናል substitute ነው የምናደርገው ወይም ለስፒድ እንደገና ሶልቭ ማድረግ እንችላለን so እንዴት ነው የምናደርገው እዚህ ጋር just simply criss cross multiplication እንጠቀም so v squared equals r times gravitational acceleration times tan of theta ማለት ነው ይህ ማለት ደግሞ this implies speed ማለት both side square root በምታስገባበት ጊዜ ምን ይሰጣችኋል to give you radius times gravitational acceleration times tan of theta so ከስኩዌር ሩት ውስጥ ማውጣት ነው የሚጠበቅባችሁ ማለት ነው so ምንድነው የምታደርጉት እዚህ ጋር ቁጥሩን እናስገባለን ቫልዩን which is 30 meter the radius and the gravitational acceleration ደግሞ 9.8 meter per second squared ሲባዛ tan of 30 degree ማለት ነው so tan of 30 degree approximately 0.6 የሚያል value አለው so እሱን ከግምት እናስገባና ምን ይሆናል ማለት ነው ሪዛልታችን so we would give you here 30 times 9.8 times 0.6 then ዩኒቱን ደግሞ ለብቻ እናበዛዋለን ይህ ማለት ሜትር ስኩዌርድ ፐር ሰከንድ ስኩዌርድ ያው ከስኩዌር ሩት ውስጥ በሚወጣበት ጊዜ ሜትር ፐር ሰከንድ የሚሆን ሪዛልት እናገኛለን so here it gives you under the radical of 17.6 meter squared per second squared ከስኩዌር ሩት ውስጥ በሚወጣበት ጊዜ 4.2 meter per second ይሆናል ስለዚህ ማክሲመም አቺቭ የምታደርጉት ስፒድ ምን ያህል ነው ማለት ነው የመኪናው በዚህ አይነት አንግል በ30 ዲግሪ 30 ሜትር ሬዲየስ ያለው ባንክ ሮድ ላይ ሊሄድ የሚችልበት ፍጥነት 4.2 ሜትር ፐር ሰከንድ ነው